ሰላም እንዴት ናችሁ? ዮፍታሄ ሙላቱ ከዮፍታሄ ሾው ዛሬ ደግሞ እንደገና እንኳን ደህና መጣችሁ እያልኩኝ በማንዴዝ ማዘርስ ዴይ ሃፒ ማዘርስ ዴይ ሃፒ ብሌስድ ማዘርስ ዴይ ለማለት ተዘጋጅተናልና አሜዚንግ የተለያዩ ብዙ ሴቶችን ይዘንላችሁ ዛሬ እንቀርባለን። እንግዶች እስከሚገቡ ሰላም እየተባባልን እና ዮፍታሄ ሙላቱ ነኝ። እናቶችን ቀን የምናከብርበት ቀን ነው። ለእናቶች በሙሉ ዛሬ እንኳን አደረሳችሁ። እንግዶች እየገቡ ባሉ እናስገባና አብረን ቆይታ እናደርጋለን። ሄይ ሊዲ፣ ሃይ ሄሎ፣ ሃይ እንዴት ናችሁ? ሃፒ ማዘርስ ዴይ ለሁላችሁም። በዛው ነው መጀመሪያ ያለብኝ። Thank you. ሃይ አዜብ፣ ሃይ እንዴት ናችሁ? ሰዎች እየገቡ ነው። ሼር በማድረግ አብራችሁ እንድትቆዩ። መቼም ዛሬ Mother's Day should not be just a one day thing, but ቀኑ ከተሰጠ ደግሞ specifically ይዘን አብረን ለማውራት የሚያመቸንም ሰዓት ስለሆነ definitely celebrate መደረግ ብቻ ሳይሆን መማርም የምንችልበትና ዛሬ የተለያዩ እናቶች መጥተው ከኛ ጋር ሙያቸውን ጊዜያቸውን እናትነት ምን ማለት ነው የሚለውም እያንዳንዱ definition በጣም የተለያየ from stay at home mom professional and between ያ ሁሉ አለና እናትነት በአንድ ቦታ የሚከፈል ወይም በአንድ definition የሚወጣ ስላልሆነ የምታዳምጡ እናቶች አብራችሁን ያላችሁ ሁሉ አንዳንዴ ትራፕ ውስጥ ልናስገባው እንችላለን። just motherhood ሲባል ብቻ በካልቸር በተለያየ ነገር definition ሰጥተነው this is how a mother is supposed to act ብለን የምንላቸው ብዙ ነገሮች ስላሉ ያንንም ለማውራት ለመጫወት ለመማማር ነው ዛሬ የምንቆየውና ሄልዬ ወደ አንቺ ልምጣና ከዛ ሊዲያን ራሳችሁ እንድታስተዋውቁ አድርገን እያንዳንዱ የሚመጡትን እንግዶች የምናጋብዛቸውን ዛሬ እንግዲህ ቢያንስ 5 to 10 minutes ቢበዛ ከ10 minutes እንዳያልፍ ታይመር ይዘን ከቅርታ ጋር እየጠየቅን ማቆየት ስላለብን እንደሱ እያደረግን እንቆያለን። ገብታችሁ ሰላም ለምትሉን በሙሉ ጥያቄም ካለን መልሳለን። ፕሊዝ ላይቭን ሼር በማድረግ ፎሎ በማድረግ ሌሎችም ጆይን አድርገውን አብረውን እንዲያመሹ ዛሬ እንድትጠይቁ አብራችሁን ትቆያላችሁ ማለት ነው። ሄልዬ ወደ አንቺ ልምጣ። Thank you, Yoftahe. It's good to see you again. እንኳን አደረሳችሁ ለእናቶች ቀን። ሊዲያ እንኳን አደረሰሽ። You're a mommy, right? I'm assuming. Yes. So happy Mother's Day to all, and today we are excited. በአማርኛ ነው አይደል ማድረግ የምንችል? በአማርኛ ነው የምናደርገው። እንግዶች አሉ ነው። Yeah, shares creation አለች ነው። Okay. So የዛሬው ዝግጅታችን እንግዲህ በእናቶች ቀን ምክንያት በማድረግ የእናቶች ቀን ምክንያት በማድረግ ዮፍታሄ ሾው ጋር ኮላቦሬት አድርገን የተለያዩ አሜዚንግ ከብዙ millions and millions of super mothers አሉ ዓለም ላይ እንዳለ ሁሉም super mothers መባል ይችላሉ። ግን ከዛ ውስጥ የተወሰኑ ሴቶች ዛሬ እዚህ ሾው ላይ ቀርበው በተለያየ ርዕስ ላይ ዲስከስ ያደርጋሉ፣ ኤክስፒሪየንሳቸውን ሼር ያደርጋሉ፣ አንዳንድ ቲፖችን ቴክኒኮችን እውቀታቸውን ያካፍሉናል። ጥሩ የሆነ ጊዜና ሴሽን እንደሚሆንልን እርግጠኛ ነኝ። እኔ ስሜ ሄለን የማነ እባላለሁ። ሄለን የማነ ሀዱሽ በላስ ኔሜ ነው ብዙ ጊዜ የምጠራው ሄለን ሀዱሽ። ተወልጄ ያደግኩት ኢትዮጵያ ነው። የሁለት ልጆች እናት ነኝ። እናት ነኝ። የ10 እና የ8 ዓመት ልጅ አለኝ። I cannot believe እንደዚህ ማደጋቸውን ሳስበው ይገርመኛል። feels like yesterday እና ከዛ አንዳንዴም like አያቸውና ግን እርግጠኛ ናችሁ እኔ ነኝ እናታችሁ ላቸው ገና ለመቀበል ሬዲ አይደለም እና ያ by profession software engineer ነኝ። first degree master's in computer science ነው የተማርኩት። ኮርፖሬት ወርልድ ላይ over 10 years ከሰራው በኋላ የራሴን ቢዝነስ በመጀመር የተለያዩ ሶሻል ፕሮብሌም ሶልቭ የሚያደርጉ ካምፓኒዎችን ብራንዶችን ቢልድ በማድረግ እየሰራው እገኛለሁ። አሁን በጣም ፎከስ አድርጌ እየሰራውበት ያለው ሄላዝ ቢዩቲ የሜካፕ ላይን ነው። ኢትዮጵያዊ የሜካፕ ብራንድ ሆኖ መነሻው ኢትዮጵያ ያለውን ችግር ለመፍታት ስለሆነ ማለት ነው። እዚህ ዩኤስም ኢትዮጵያም ሬጂስተርድ የሆነ ብራንድ እና ቢዝነስ ሲሆን 5ኛ ዓመታችንን በቅርብ ልናከብር ዝግጅት ላይ ነን። አላማችን ሴቶችን ኢምፓወር ማድረግ ነው። በቢዩቲ ቴክኖሎጂ እና ኮሚኒቲ ኢምፓወር አድርገናቸው የአፍሪካ ሴቶች ፎርስ ኦፍ ቼንጅ እንዲሆኑ ማድረግ እና ማብቃት ነው። ኢምፓወር ማድረግ ነው ዋናው ቢገር ጎል ማለት ነው።
So ይሄን ይመስላል ባጭሩ Thank you. Hebiye has been also my co-host for almost all the shows that we've been doing, and it's a blessing to have you here. But not ብቻ ሳይሆን በፕሮፌሽናሊዝም more በኋላ ጠለቅ እያልን እናወራለን። ሰላም ቤትዬ ወደ አንቺ እመጣለሁ። ሊዲያን ታስተዋውቅና ከዛ ወደ አንቺ እመጣለሁ። ሊዲያ thank you. It's a blessing to have you here again. እና ስለ ራስሽ ትንሽ ለማያውቁ ሰዎች ትንሽ ብታስተዋውቂልን። እሺ thank you again. እንዴት ናችሁ በያላችሁበት? ሃፒ ማዘርስ ዴይ ለሁላችሁም። ይሄን በዓል ለምታከብሩ and of course ይሄ ቀን ለሁሉም ሰው የደስታ ላይሆን ይችላል። ሰው እነሱንም ማሰብ ፈልጋለሁ በዚህ አጋጣሚ if this is difficult for you for whatever reason. So ስሜ ሊዲያ ዱሜሳ ይባላል። በፕሮፌሽን ሳይኮሎጂስት ነኝ። በዲኤምቪ ኤሪያ ነው የምሰራው። ስፔሲፊክሊ ሜሪላንድ ውስጥ ነው የምኖረው። የአንድ ልጅ እናት ነኝ። 1 ዓመት ከ4 almost 5 ወር ነው። አሁን ሄለን እስካሁን ድረስ ማመን አቃተኝ ስትል I can relate። እኔ ግን ትንሽ ስለሆነች ነው ብዬ አስቤ ነበር I guess not. So እንግዲህ ያው እንዳልኩት ቀደም ሳይኮሎጂስት ነኝ። የምሰራው በሜንታል ሄልት የአእምሮ ጤና ላይ ለተያያዙ ነገሮች ነው እና አሁን ደግሞ more ላይሰንስ ነው more kind of እዚህ አካባቢ established ከሆንኩ በኋላ more ወደ ኮሚኒቲያችን ይሄን ነገር እንዴት ነው ወደ ኮሚኒቲያችን ማምጣት የምንችለው በሚለው ላይ ነኝ እንግዲህ እየጀመርኩ ያለሁት። So ዛሬ እንግዲህ ወደ በኋላ ብዙ እንነጋገራለን ከእናትነት ጋር የተያያዙ የአእምሮ ጤና ነገሮች ላይ ትንሽ እንነጋገራለን። So I'm looking forward. Thank you and happy Mother's Day. Thank you. ዲዲያ አብራን ትቆያለች እንግዲህ እንዳለችውም ዲፋይን ስናደርገው ማዘርሁድን በተለያየ ካልቸር ራሱ ይዞ የሚመጣ as beautiful as it is motherhood በዛው ላይ ደግሞ ራሱን ይዞ የሚመጣ ጥያቄዎች አሉ፣ ግዴታዎች የምንላቸው አሉ፣ ካልቸር የሚይዘው አሉ። ከኢትዮጵያ ወደ አሜሪካ ሌላ ደግሞ ስንሄድ ደግሞ እንደ ካልቸር ሾክም አስተዳደጉን ያድሱንም መቀበል ሲያቅት ሜንታል ሄልዝ ራሱን አፌክት የሚያደርገው ቦታ ስላለ ያንን እንዴት ባላንስ እያደረግን መቆየት እንደምንችል በሚመጡ ጥያቄዎች እየቆይናለን። ሌላ ጊዜ ራሱን የቻለ መነካነካ አድርገን ዛሬ ለምሳሌ postpartum depression ራሱ ከእናት ጋር በጣም የሚያያዝ ነገር ስለሆነ ለማይገባው ሰው ምንድነው የሚለውን ነገር እሱን ነካ አድርገን ሄደን ሌላ ጊዜ ግን ሰፋ ባለ ሁኔታ ይዘንላችሁ የምንቀርባቸው ብዙ ነገሮች አሉ ማለት ነው። በጣም ቪዲዮ እዚህ ስላለች ብዙ ጥያቄዎች መጠየቅ የምትችሉትን መመለስ ይቻላል ማለት ነው። ቤትዬ እንኳን ደህና መጣሽ እንደገና። so happy to see you here. ራስሽን ትንሽ ብታስተዋውቂ። እሺ በመጀመሪያ በጣም ነው ማመሰግናችሁ እዚህ ጋር ከሄላዝ እኩል መቀመጤ ከሊዲያም ፕሮፌሽናል ሳይኮሎጂስት አብሮ መቀመጡ ራሱ ለኔ ትልቅ ስጦታ ነው። ስለዚህ አመሰግናለሁ። ትልቅ ክብር ነው። ስለዚህ ዮፍታሄ በጣም አመሰግናለሁ ይሄንን ቻንስ ስለሰጠኸን ለሁላችንም። እኔ ራሴን ለማስተዋወቅ ኦኬ ስሜ ቤቲ ነው። ቤተልሔም ጸጋዬ ይባላለሁ። የተማርኩት ኮሌጅ በሳይንስ ነው። ማስተርሴንም በሳይንስ ነው ያጠናሁት እና ኮሌጅ እያለሁኝ early childhood development concentrate አድርጌ ነበር መጀመሪያ በማይነር። ከዛ ሳስበው ደግሞ ወደፊት ደግሞ ትንሽ ያው typical culture like ዶክተር ልሁን ወይስ አስተማሪ ልሁን የሚለው በቃ እንደዚህ ሳማዝን የነበረ ነገር ነው። ከዛ አይደለ እናቴ ያው ሁሌ አስተማሪ ልትሆኛለሽ ይሻላል፣ አባቴ ደግሞ ያው PhD doctorate whatever anything you can get with that doctor title አይደለ። ስለዚህ ዶክተር አገባሁኝ። ዶክተር አገባውና ትንሽ ኢቨን አፍላ አድርገው አልኩኝ። ከዛ በኋላም ሳስብበት ኦቨር ታይም ያው ልቤ ሁልጊዜ ከልጆች ጋር ነው። actually እኔ ራሴ ልጅ ነኝ። እኔ ባይምሮዬ ልክ ሄላዝ እንዳልሽው እንኳን አይደለም እኔ ልጆች ኖሮኝ እኔ ራሴ አልጨረስኩም። So that's what I'm going to go with. 36 ዓመቴ ነው ግን I'm still a kid. which ለኔ ከልጆቼ ጋር አስማምቶ የሚያኖረኝ የምለው እሱ ነው። ልቤ ልጅ ነው። 65ም በሆን ልቤ ልጅ ነው። በዚህ የተነሳ ልጆቼን ኮርፖሬት አሜሪካን ጥዬ ልጆቼን ቤት ላስተምር ብዬ ልጆቼ አሁን ቤት ነው ማስተምራቸው። ከዛም በኋላ አለፍኩና እስቲ ቆይ ምን ላደርግ እችላለሁ ለኮሚኒቲ ምን ልሰጥ እችላለሁ? ምክንያቱም
I think ሁላችንም ታለንት ያለን በራችንን ቆልፈን ለራሳችን ካስቀመጥ ነው ማንንም ልንረዳ እንችላለን ስለዚህ በቃ ልጆቼን አልፌ ደግሞ ሌላ ማን ልረዳ እችላለሁ በሚል የአማርኛ ትምህርት ኦንላይን ጀመርኩኝ በፓንደሚክ ጊዜ ውስጥ አሁን 2 አመት ሆኖታል ትምህርት ቤቴ ኦንላይን ነው ቨርቹዋል ነው so anybody ተማሪዎች አሉኝ ጋና ውስጥ ተማሪዎች አሉኝ Australia like Europe Canada so it's amazing እንዴት ይሄ virtual world በቃ ተከፈተ ስለዚህ ልጆቼ አማርኛ ተናጋሪ ናቸው ሙሉ በሙሉ ይሄንን በማለት ነው እስቲ ምንድነው ለሌላስ ምን ማድረግ እችላለሁ በሚል ማለት ነው so I think ባለፈው ጊዜ Yoftahe ስትጠይቀኝ ቶፒኩ ምን ይሆን ስትለኝ I said mastering motherhood ምክንያቱም yes masters አለኝ ለሌላው ሰው masters ይዘሽ እንዴት ቤት ቁጭ ትያለሽ ሲለኝ እንዴ ትልቁ ስራዬ በቃ I felt like I got upgraded and down like እናት ሆኛለሁ አሁን like በቃ promotion ስለዚህ አሁን እሱ እንደማ promotion እንደ ስራ ስለመቆጥረው እናትነትን እንዴት ነው እዚህ ደግሞ ማስተርሴን እዚህ የሚይዘው ነው ያልኩት በቃ በእናትነት ደግሞ ምንድነው PhD ማገኝበት so I take it so seriously in fact ቤት ማስተምራቸው ለዛ ነው በቃ ዕውቀቱ አለኝ ልጆች ማስተማር ወዳለው ልጆች ወዳለው ልጆቼ ደግሞ እኔ ነኝ የመጀመሪያ አስተማሪያቸው አለቀ ስለዚህ በዛ ነው ቤት ውስጥ ነው ማስተምራቸው የቤት እናት ነኝ ግን በዛም ደግሞ በሌላም ዓለም እንዲያዩኝ እፈልጋለሁ የተማርኩት ዕውቀቴን ደግሞ በምንድነው እናቴን ብለው ዲፋይን ሲያደርጉኝ በቃ እናት ብቻ ነው የሚባል ነገር አይደለም ብዙ ነገር ነን እናቶች እና በዛ መልክ ነው እንግዲህ I think ራሴን ዲፋይን አደረኩ ይመስለኛል ጥሩ ያው ፕሬዘንቴሽንም ስላስገባሽው ዲዲያም ሄሉም ጣልቃ የገባችሁ የሚቀጥለውን እንግዳ ከማስገባታችን በፊት ከቤቲ ጋር one of the things like I've been watching what present የምታደርጊያቸው ደስ የሚለኝ ነገሮች ምንድነው አንድ I think ቤት ውስጥ ማስተማር ለኛ ብዙ ያልተለመደ ነገር ነው ምክንያቱም የውጭውን ዓለም አስተማሪዎቹን ብቻ ነውና so school and home schooling ሲባል ለብዙ ሰዎች ያው ራሱን ዲቴል ይዘን ሌላ ጊዜ በስርዓቱ ማውራት እንችላለን ባጭሩ ከባድም ሊሆን ይችላል ቀላልም ሊሆን ይችላል what made you choose homeschooling ለማድረግ I think አሁን ትልቋ ልጄ 6 አመቷ ነው ግን አንድ ሪዝን የምለው ልልሽ የምችለው በጀመሪያ ፍሌክሲቢሊቲው ነው እውነት ለመናገር ፍሌክሲቢሊቲ ባለቤቴ ሬዚደንሲ ውስጥ ነበረ ከዛም በኋላ ሜዲካል ስኩል ምናምን ስንል like we knew move ማረጋችን አይቀርም ብዙ ጊዜ move ማረጋችን አይቀርም በማለት በየትምህርት ቤቱ መለወጡን አልፈለግ ነው ትንሽ ላይፋችን ሰትል እስኪያደርግ ድረስ ያው በሱ ኢኒሺየት አደረገልን እችላለሁ ከዛም በላይ ግን ትልቁ ነገር የምለው ፋውንዴሽን ነው እኔ ሐቁን ነው የምናገረው የምታየው ነገር ሁሉ ጊዜ ፕሊዚንግ አይደለም ውጪ የምታያቸው ነገሮች አያስደስቱም አያረኩህም እና እንዴት ነው ልጆቻችን ወደ ኋላ ወደፊት እሺ ትምህርት ቤት ንግባ ብለው ሊገቡ ይችላሉ ግን በመጀመሪያ መሰራታቸው ምንድነው ምክንያቱም I think root strong ከሆነ ምንም ነገር ንፋስ ቢያውለበልባቸው አይወድቁም በማለት at least ቢጣመሙም ለመነሳት ይችላሉ you know life happens like that እንኳን እነሱ እኛም we get swayed አይደል አንዳንድ ነገር ስናይ እሱ ነው በቃ አንደኛው ፍሌክሲቢሊቲውን እውነት ነው የምናገረው ሁለተኛው having a good solid የሆነ foundation ማግኘታቸው ማንነን የሚሉትን ነገር who am I የሚለው ሌላ ሰው ዲፋይን ሳያደርጋቸው ራሳቸው ዲፋይን ያደርጉት ትምህርት አካዳሚክ ይሄ A+ B+ ምናምን ወደፊት ይመጣል ግን ልጅ ከ0 እስከ 6 አመት ያላት ያቺ ጋፕ ያቺ ከ0 እስከ 6 አመት ያለችው ሰዓት በጣም ሴንሲቲቭ ናት ያንን ሰዓት ማለፍ አልፈለግንም ከዛ of course ልጆቻችን ሲያድጉ ስናይ ትልቋ ስፔሻሊ በጣም አካዳሚክ ድሪቨን ናትና አሁን 6 አመቷ ቢሆንም ኪንደርጋርተን አሁን ፎል ላይ ብትጀምርም የምትማረው ትምህርት የሷ ኢንትረስት ማለት ነው በጣም አድቫንስድ ስለሆነ እኔ እሱን ባላንስ ማድረግ ችያለሁ ከሷ ጋር አብረን የምንማር እኔም ተማሪ ሆኛለሁ ሆም ስኩሊንግ honestly ለቤተሰብ ነው ለገባ የራሳችንን የጎደለውን መሙያ ምክንያቱም እኔም አሁን ድሮ የረሳሁት ነገር ካለ ወይንም በደንብ ያልገባኝ ሊኖር ይችላል ዛሬ ግን እየገባኝ ነው ደግሞ ሰው በደንብ ማስተማር ስትጀምር በደንብ አንተም እየገባህ ይሄዳል the best way to learn is to teach it አይደለም definitely
ስለዚህ I'm like an expert አሁን on first grade I tell you ስለዚህ እሱ ሞቲቬት አደረገን ከዛም ስናየው ሪዛልቱን ስናየው 8 ሰዓት ልጅ መቀመጥ የለበትም ኮንሰፕት እንዲገባው 2 ሰዓት የተማረችው ኬናዬ በቃ ሰፊ ነው ከዛ በኋላ በዲስከሽን ደግሞ የሆነ ቶፒክ ሲመጣ በራት ሰዓት ላይ የምናደርገው በምሳ ሰዓት ላይ የምናደርገው አብረን የምናወጣው ያ ኮኔክሽኑ ፍቅሩ ይሄ አይገዝ የትም አይገኝም what I have is በቃ ትልቅ ስጦታዬ ነው Thank you Betty ራሱ ሆም ስኩሊንግ ራሱን የቻለ ሞር አንድ ሰዓት ፕሮግራም ስለሚያስፈልገው ብዙ ሳንገባበት ግን ነካ ለማድረግ እንዲያመቸን ብለን ነው አንድ እሱን ተናግረሽ ሌላ ሰው ጌስቱን ማስገባት እንድንችል ሰላም አዜብዬ እንኳን ደህና መጣሽ ወደ አንቺ እመጣለሁ አንዴ ቤቲ ትጨርስ ብዬ ነው ማስተር ይዘሽ እንዴት ቤት ትቀመጫለሽ የሚል ቻሌንጅ አለ ብለሽ ነበርና how did you ያንን ቻሌንጅ እንዴት አለፍሽው ምክንያቱም it's a choice ነው ለኔ it doesn't have to be ራሱ ቤት መቆየቱም ራሱን የቻለ ቻሌንጅ ሊኖረው ይችላል ግን as a mother ለኔ ይሄንን choice አድርጌ ለኔና ለቤተሰቦቼ this is my choice ብለሽ if you make it work that should be it ነውና እሱ ቻሌንጁ ምን ነበር የሚለውን ባጭሩ ምክንያቱም እሱ ራሱ እና I love ደግሞ ታይትሉንም ስትሰጪ ማስተሪ ማዘርሁድ ስትይኝ beautifully ነው ያስቀመጥሽውና እሱን ተናገሪና ከዛ ሊዲያ እዚህ ላይ ያላትን ሐሳብ አድርገን ከዛ ወደ አዜብ እንገባና Sha creation sorry just give me a minute after I finish with Betty I'll be able to let you in so ያንዳንዶቹ guest ከይቅርታ ጋር share ያደረግን we will give 5 to 7 minutes everyone to be able to speak and then we'll invite the next guests to come in and then at the end we'll wrap it up together and we'll have more discussion time እና Betty ወደ አንቺ ልመለስ እሺ I'll keep it short I know ብዙ እንግዶች አሉ ስለዚህ I'll keep it short I think honestly challenge ምንድነው አንደኛ ነገር ከክብር ነው ይመስለኛል I actually was not offended ክብር ነው እንዴት ይሁላ ተምረሽ ትቀመጫለሽ የሚለው ከክብር የመጣ ነው ከፍቅር የመጣ ነው ይሄ ሞር ላይ ጥላቻ ሳይሆን or even እናትነትን ማረድ ሳይሆን በቃ ሲያዩት ሰው ልጅ እንግዲህ ተማረ ከተባለ ኤክስፔክቴሽኑ የተማረ ሊሰራ ነው አይደለ አሁን ደግሞ life takes you in a different way and one day life gives you this thing okay master ሴን የተማርኩት ስለፈለኩት ነው አይደለ እንዴ ስለወደድኩት ነው ሰርቼበታለሁ ደግሞ እና ወደ ኋላም ደግሞ ከልጆቹ ካደጉ በኋላ ልመለስ ብል አለ እውቀቱ መቼም አይጣፋም disappear አድርገው as long as I keep myself educated ግን እቺ ሰዓት እቺ ደቂቃ አላገኛትም ልጆቼን ወደ ኋላ ወደ 2 አመት ነው ወደ 3 አመት አልመልሳቸው ይሄንን ብዬ በጀመረ ለራሴም ኮንቪንስ ማድረግ ነበረብኝ ምክንያቱም it was እውነት ለመናገር it was hard it's like okay well ይሁላ ብር የተከፈለኝ I'm doing so good ከዛ መተዘጭ ስትል ትንሽ ይከብዳል ዳይፐር መለወጥ ሲያቀረሽ መጥረግ versus like getting called to a fancy meeting and travel ማድረግ ነው it was a different change ግን በኋላ ሳየው ራሴን ታይትል ሰጠሁት አልኩት like I'm a person like that like ራሴን በክብር ማየት ራሴን በክብር አየሁኝ ስራዬን አየሁት እንዴት ትልቅ ስራ ነው ይሄ እንዲያው ፕሮሞሽን ነው አልኩኝ ለራሴ የዛን ራሴን ሳሳምነው እና ራሴን ሳምንበት it became easy ለሌላም ሰው ፍቅሬን የትምርቴን የልጆቼን ማሳደግ ፍቅር ሳሳይ ሌላውም ሁሉም አሁን እየመጣ ዞር ብሎ ወይኔ ታድለሽ ማለት ተጀመረ ምክንያቱም ከውስጥሽ ሲፈልቅ ነው ሌላውም ላይ የሚችለው እንጂ የውጪ ሰው ኤክስፔክት አታድርግ you have to do it like it has to come from inside የዛኔ ሁሉም ሰው ወይኔ ታድለሽ እውነትሽ ነው እቺን ሰዓት እኮ አታገኛትም ማለት it was true so that's it I hope I answered it Thank you በደንብ አንመልስሽው ምክንያቱም የማያመልጡን ሰዓቶች አሉ ስም ብዬ ነውና ከልጆቻችን ጋር ቢዚ ሆነን ብዙ እንሰራና by the time we say oh I work for my family ብለን የምንለው ቋንቋ አለ by the time we wake up 15 16 ሲደርሱ okay I want to spend time ከነሱ ጋር ስንሉ ደግሞ they don't need us at that time I know ራሳቸው ጥለው ብለምናቸውም አብረውን ጊዜ የማያሳልፉበት ስላለ ያንን ባላንስ ማድረግ እንዳልሽው ደግሞ ባለቤትሽና ያንቺ ደግሞ ባላንስ አርጋችሁ ያንን መኖር መቻላችሁ ቢያንስ አንድ parent እንኳን ቤት ውስጥ መቆየት መቻሉ it's definitely sacrifice ባለለውም it's a lifestyle ነው መመረጥ ያለበት ነገር ነው ሌላ honestly እሱም ሌላ motivation ነበር ምክንያቱም የሱ schedule literally he's not around አይደለ በጣም ቢዚ ነው ስለዚህ ማን ነው እነዚህን ልጆች የኔ ነው ብሎ የሚያሳድቀው yes day care መክተት እንችላለን ግን ቤት ሲገቡ ምንድነው ፋውንዴሽናቸው እነዚህ ልጆች
በቃ እሱ ከበደን እኔ በጣም ከበደኝ አልቻልኩም አይ ቺቺ ይቅርብኝ አልኩኝ I chose ራስን you choose you make your choice and you lay in that ስለዚህ ultimately that's what we chose and I'm so thankful እስከ ዛሬ በጣም ነው የማመሰግነው እግዚአብሔርን ይሄ እድል ደግሞ privilege ነው ሌላ ሰው I don't want other people to think ዝም ብሎ የሚመረጥ ነገር አይደለም it's a privilege ቤት ተቀምጦ ልጆችን ማሳደግ it's a big privilege and I'm thankful and granted አልወስደውም I don't take any of this for granted I'm thankful thank you አንድ ሌላ ነገር ልናገር አንዴ anybody who's interested አማርኛ ለመማር የኛ actually there's a discount it's May 15 discount አለ please go to www.myfanos.com and sign up አማርኛ ለማስተማር we take children from ከ3 ከግማሽ እስከ young adults actually ስለዚህ ብዙ አስተማሪዎች ስላሉን we're good ሁለተኛው ነገር ደግሞ I'm actually working with a friend collecting stories about moms telling us their funny stories ልጆቻችን ያሉትን ታሪኮች ለመሰብሰብ እየሞከረ ነው ወደ መጽሐፍ ለመገልበጥ ስለዚህ if you're interested ልጆቻችን ብዙ funny ነገሮች ነግረውናል ብዙ shocking ነገሮች ነግረውናል go to my website የኛ story የሚለው ላይ like submit your stories cuz we're going to turn that into a book so that's what I want to say definitely እሱ ልል ነበረ ያው አንቺ ካንቺ ሲመጣ መልካም ነበር follow Betin ከዚህ እንደምታዩት ላይና ብዙ ነገር ላይ ብዙ ጥሩ አድቫይስ የምሰጣቸው ማለት ከመሄድ በፊት I liked the green and the red ብለሽ ያስቀመጥሻቸው light when you're busy now where you're concentrated ለልጆቹ we'll talk more about those things እና እንደሱ አይነት አድቫይሶች ፔጇ ላይ ብትሄዱ ያና የተለያዩ አድቫይሶች አሉና እሱን ይላለን ሊዲ ቤቲ ከመውጣቷ በፊት የምጨምሪው ነገር ካለ እዚህ ላይ ከዛ ቤቲ ከወጣች በኋላ ሌላ ጌስት እንጨምራለን Absolutely. I think Majamera, I'm like, I admire you. But it's not, yes, it's a choice, and it's not an easy choice, but especially when you have a different background. And now, first of all, ያስተሳሰብ ለውጥ right so ይሄን ነገር ዋና resilience factor right እንደዚህ አይነት ለውጦች ሲመጡ በህይወት ላይ ለመቋቋም ዋናው ነገር ያስተሳሰብ ለውጥ ነው ብዙ ነገሮች አሉ በህይወት ውስጥ ልንወጣቸው ማንችላቸው ግን ኮንትሮል ያለን ወይም ደግሞ እኛ መለወጥ የምንችለው ነገር አስተሳሰባችን ላይ ነውና so that's huge and obviously and that's been helpful ለብዙ እንግዲህ በዚህ ጋር ታይዞ especially ከስራ ከቤት ውጪ የምትሰራ ሴት እናት ከሆነች በኋላ ቤት ለመሆን ልጆቿን ቤት ሆና ለማሳደግ ስትወስን ከራሷ ብቻ ሳይሆን በጣም ከአካባቢ የሚመጡ ፕሬሸሮች ወይም ጫናዎች አሉና unfortunately በቃ content ያለ መሆን right በህይወታቸው ደስተኛ ያለ መሆን ሶርስ ይሆናል ይሄ እንግዲህ የእውነት ቤት ቁጭ ብለው ልጆቻቸው ጊዜ ማሳለፍ ስላልፈለጉ አይደለም ወይም ደግሞ ይሄ ውሳኔያችን መጥፎ ነው ብለው ስላሰቡ አይደለም ግን ሰፖርት ወይም ደግሞ ድጋፍ ስለሚያጣ ማለት ነው ይሄ አይነት ውሳኔና አንደኛው የመጀመሪያው ነገር በራሳችን አሁን ቤት እንዳለች ነው በራሳችን አይደለ ይሄ I'm just a mom የሚለው ራሱ አመላለስ right ምንድነው የምታረጊው ምንድነው ስራሽ ሲባል I'm just a mom የሚባለው ነገር ራሱ ከዛ ይጀምራል right ቋንቋችን ራሱ ምን ያህል ለምንሰራው ስራ ምን ያህል ክብር እንደምንሰጠው ምን ያህል value እንደምንሰጠው ያሳያልና የመጀመሪያው ነገር እሱ ነው ለራሳችን ኢንተርናላይዝ አለማድረግ ይሄ ከውጭ የሚመጣውን ፕሬሸር ኢንተርናላይዝ አለማድረግ ወደ ውስጣችን አስገብተን ራሳችንን የምንገልጽበት ሁኔታ እንዲሆን ከዛ በኋላ ግን እናቶች ነን I think ብዙ ጊዜ እናት ለእናት ብዙ መደጋገፍ ይችላል right ሁሉም ያውቃል ውጭም ሰርቶ ገባ ቤቱም የምትሰራ ይሄ ነው ደግሞ ይሄ stay at home ሳይሆን በቤት ነው የምትሰራው ወይስ ውጭም ትሰራለች አይደለ ይሄ one or the other አይደለም እናትነት የተማያወጣ ወጣ ስትገባ አያቆምም እና ይሄንን በመረዳት እናት ለእናት እንደዚህ አይነት ውሳኔዎችን ቢደጋገፉ I think as a society ያንን ሶሳይቲ መፍጠር እንጀምራለን እናት በተለያዩ ቦታዎች ልትሰራ ትችላለች አንደኛው ምንድነው ሙሉ በሙሉ ቤት ውስጥ
ልጆቿን የማሳደግ ስራ ሊሆን ይችላልና እዚህ ላይ ያው ብዙ አይ ነው ይሄ ብዙ መነጋገር የምንችልበት ታሪክ ነው ግን ቤት I think ዋናውን ነገር አድርገሻል ይሄም አስተሳሰብ ለራስሽ የምትሰጪው ትርጉም እና ክብር ነውና so promotion yes promotion as I call it absolutely yes Thank you Betty. We appreciate you for being here. ከኛ ጋር አብረሽ ስለቆየሽ የሰጠሽውንም እንዳልኩት ቤቲን ተከታተሏት please ለሌላም ፕሮግራም ብዙ ነገር የምታስተምራችሁ ስላለ እና በጣም እናመሰግንሻለን next time በስርዓቱ ፕሮግራም ይዘን ስላንቺ ጋር ስለምንሰሩ በሙሉ we will dedicate it for that ዛሬ እናቶችን ለማክበር ብለን 5 to 7 minutes እየሰጠን ስለሆነ ከይቅርታ ጋር ሌላ ሰው ለማስከፋት Thank you መልካም እናቶች ቀን ለሁላችሁ Happy blessed Mother's Day. Okay, bye Betty. Ciao. Azebዬ እንዴት ከርበሻል? እንዴት ነሽ? በጣም አመሰግናለሁኝ አምናት እንትን ፋሚሊየር አይደለሁም በጣም ከኢንስታግራም ጋር እንደዚህ ላይቭ አድርጌ ያውቃለሁ ከዚህ በፊት ግን ዛሬ ግራ ገባኝ ግን በኋላ ሳየው የኔ ጥፋት ሳይሆን ዴስክቶፕ ላይ ሪኩዌስት ማድረጊያው አይመጣም ስለዚህ I had to log in በስልኬ በጣም ይቅርታ በስልኬ ስለሆነ በደንብ ብዥ ነገር ብሏል ግን ስላየኋችሁ እዚህ በጣም ደስ ብሎኛል ስለጋበዛችሁኝ አመሰግናለሁ ለማታውቁኝ ደግሞ አዜብ አታሮ እባላለሁ የሁለት ልጆች እናት ነኝ የ20 አመት ወንድ ልጅ ኦቲዝም ያለው ልጅ አለኝ የ17 አመት ልጅ ደግሞ ሲኒየር አሉኝ ከባለቤቴ ጋር ነው የምኖረው በኦንሊ ሜሪላንድ በትምህርቴ ኤጁኬሽን ያጠናሁት ዩኒቨርሲቲ ኦፍ ሜሪላንድ ኮሌጅ ፓርክ ነው የሄድኩት not knowing ልጄ ስፔሻል ኒድስ ውስጥ እንደሚሆን ሳላቅ በጣም ብዙ ስፔሻል ኤጁኬሽን ኮርስስ ወስጄ አሁን ሳይው አይፒ ምናምን እኔ ኮሌጅ ውስጥ ነው የተማርኩት ግን በበቃ እንደው ዝም ብዬ እንደው ስለማላቀው ምንም ነገር ሰምቼ ደግሞ በማላቀበት ዘመን ዛሬ እንግዲህ ማወራችሁ ስንት አመት ነው 20 አመት በላይ ነው ይሄ 20 ምናምን 26 አመት 25 አመት ስለዚህ ምንም በማላስብበት ጊዜ ስለ ስፔሻል ኤጁኬሽን ስለ ልጆች አስተዳደግ ስለ ልጆች ዴቨሎፕመንት እየተማርኩትና ለዚህ ለልጄ አሁን ላለው ለልጄ ተጠቅሞኛል ዛሬ በጣም ደስ የሚል ቀን ነው no matter what ልጆቻችን እግዚአብሔር ይሰጠንን የምንወድበት የምናከብርበት እና እኛም የምንከበርበት ልጆች ስላሉን ቀን ነው በጣም ደስ ይላል ግን እናቶች ስንል ማናቸው እናቶች ብዬ ልጀምር ምክንያቱም እናት ማለት የወለደች ልትሆን ትችላለች ያልወለደች ሆና እንደ ልጅ አርጋ ያሳደገች ልትሆን ትችላለች ግን እኔ አሁን አክስቶቼ ምናምን የእናቴ ጓደኞች እናቴ ናቸው እና ለነሱ ሁሉ ክብር ሰጣለሁ የሚረዱ ለምሳሌ አሁን እዚህ ሀገር ሆኖ አሜሪካን ያሉ ልጆችን ኦርፋኔጅ የሚረዱ እነሱም ልጆቻቸው ናቸው የተለያየ ኦርፋኔጅ ውስጥ ልጆች ያለን ሰዎች ልጆቻችን ናቸው ስለወደድናቸው እግዚአብሔር የሰጠንን ስጦታ ተቀብለን በዚህ ዓለም ላይ እስካሉ እኛም ኃላፊነት አለን ብለን የምንል ሰዎች ስለ ልጆች የምንል ሰዎች በሙሉ ስለ ሰው ፍጥረት እና በዚህ የእናቶች ቀን ሁላችሁንም እንኳን አደረሳችሁ እላለሁ ለእናት የልጇ ማንነት ሳይሆን የልጇን ደስታ ማለት ነው በቃ ደስ የሚያሰኛት እኔ እንደዛ ነው ማየው doesn't matter ማን እንደሆነ ልጅ ዶክተር ይሁን ፕሬዚደንት ይሁን ኦቲዝም ያለው ልጅ ይሁን ወይም ካንሰር ያለው ልጅ ይሁን የሱን ስማይል ማየት ብቻ ነው የሚያስደስተኝ እና I think ብዙዎቻችን እናቶች ይሄ ተመሳሳይ ነው በርግጥ የኛ የኦቲዝም ያለው ልጆች ወይም ሌላ አይነት ችግር ያለው ልጆች እናቶች ብዙ ስራ አለብን ግን የኛ ብዙ ስራ መኖር ያቺኛውን እናት ዝቅ ያደርግም ወይም የዛ ደግሞ እንደዛ አይነት ልጅ ማሳደግ ፕሬዚደንት የሚሆን ልጅ ማሳደግ የኛን ዝቅ ያደርገው ሁላችንም የተሰጠንን ኃላፊነት እነዚህ ልጆች በደስታ ማሳደግ ስራ ነው እግዚአብሔር የሰጠን በአማኝ ነኝ ውስጥ በእግዚአብሔር እንደዛ አይነት ሰዎች ካሉናችሁ እኔ በጣም በእምነቴ በጣም እግዚአብሔርን አመሰግናለሁ ሁሉም ሰው በተለያየ እምነቱ እግዚአብሔርን ያመሰግናል ወይ የሚያመልከውን አምላክ ያመሰግናልና እግዚአብሔር ለኔ ልጄን ሲሰጠኝ ሁለቱንም ልጆቼን ሲሰጠኝ አሳድጊ ይሄ ያንቺ ኃላፊነት ነው ባሉበት ደረጃ አንቺ በምትፈልጊው ደረጃ አይደል ለኔ ያለኝ ለኔ ዛሬ ለዮፍታሄ ያልኩት ቶፒኬ ልጄን ሳሳድግ ያለው ጆይ እና ቻሌንጅ ብዬ ነው ያልኩት the challenge ለብቻው አለ ግን the joy is እግዚአብሔር ልጄን ስለሰጠኝ እኔ እንዳሳድገው እኔን ስለመረጠኝ በዛ ደስተኛ ነኝ ልጄ ባለበት ደረጃ እንድረዳው እግዚአብሔር ስለፈቀደልኝ ደስተኛ ነኝ እኔ ደስተኛ ካልሆንኩኝ ልጄን ማሳደግ አልችልም
ቲፒካል ኒውሮቲፒካል ልጅ ያላትም እናት ትሁን ኒውሮቲፒካል ያልሆነ ልጅ ያላትም ትሁን አእምሯችን the state of mind ትክክል ካልሆነ ለልጆቻችን እውነተኛውን ማሳደግና ፍቅር መስጠት አንችልም። ስለዚህ የመጀመሪያው እኔ ራሴ በጌታ ደስተኛ መሆን አለብኝ በእግዚአብሔር። ከዛ ኋላ ያንን ፍቅር እሱ በሰጠኝ ፍቅር እሱ በሚያስችለኝ ጸጋ ልጄን አሳድጋለሁ። ይሄን ስላችሁ ልጅ ማሳደግ ከባድ ነው ማለት ሳይሆን let's celebrate our children. doesn't matter በካንሰር ውስጥ ይሆናል የሚያልፉት በኦቲዝም ውስጥ ይሆናል የሚያልፉት ወይም ደግሞ gifted and talented ሆነው በዛ ውስጥ ይሆናል የሚያልፉት ግን ሁሉንም እናመሰግናለን። የሚገርማችሁ አንደኛው ሴት ልጅ የምላችሁ gifted and talented ነች። በዛ ውስጥ ነው ያደገችው። ይሄኛው ልጅ ደግሞ በዚህ ውስጥ ነው ዋይ ያለለው እግዚአብሔርን ምክንያቱም ማያን ሲሰጠኝ ዋይ ካላልኩት ለምን አዲስን ሲሰጠኝ ዋይ ይላል። ሁለቱም የእግዚአብሔር ስጦታ ናቸው። ስለዚህ ማንነታቸውን መረዳትና በተሰጠኝ በዛ መልኩ የተሰጣቸውን ነገር በፍቅር ማሳደግ ነው የኔ ስራ። ልጄን ዶክተር አድርጌ ብሎ እግዚአብሔር ስራ አልሰጠኝም። ልጅሽን ግን በፍቅር አሳድጌ ብሎ ስራ ሰጥቶኛል። አሜን። ሶ የኔ ስራ ይሄ ነው። በዛ ደስ ይለኛል። የሚገርመው ግን ምን መሰላችሁ? እኔ እሱን ከማስተማር የበለጠ ከሱ የተማርኩት ይበልጣል። አሁን በላይፍ I'm a better person today because of him. በሱ ትግስት ተመረያለሁ። በሱ without condition ሰውን መውደድ ተመረያለሁ። በሱ እውነቴን ነው የምላችሁ ጃጅ አለማድረግ ተመረያለሁ። እንኳን ኦቲዝም ያለው ልጅ ጃጅ ማድረግ አይደለም አዋቂ ጓደኞቼን እንኳን አንደርስታንድ አደርጋለሁ because of him ማለት okay what's behind this what's the cause of this like እኛ እንለለም what is the function of the behavior እንደምንለው behavior so ልክ እንደዛ ለኒውሮቲፒካሎችም ሰዎች ሁሉ ጓደኞቼ what's the function of this behavior ማለት ጀምራለሁ። ሰው ያለ ምክንያት የሚያደርገውን ነገር አያደርግም። ስለዚህ ሰውን መረዳት እንድችል እውነት ከልቤ ነው የምላችሁ። ልጄ ኦቲዝም ስላለው ደስ ይለኛል እያልኳችሁ አይደለም ዛሬ እንደዛ ትረዱ። ግን ያ የመጣውን ተቀብዬ ለመኑን እግዚአብሔር ለመኔድ እንዳረገው ስለረዳኝ አመሰግናለሁ። it's not challenging አይደለም ነው በጣም በተለይ አዲስ የምታሳድጉ እናቶች ዛሬ እዚህ ውስጥ ካላችሁ አስቡት ያለ ምንም ትምህርት እንዲሁም ቲፒካል ልጅ እንኳን ማሳደግ እንዴት ከባድ። አሁን ቤቲ በጣም አድንቃታለሁ እዚህ ጋር ካለች እስቲ ያርሁማ መሆን አሳደገች። እኔም I was homemaker for 10 years ግን ያ ለብዙ እናት አይደለም። ኑሯቸው አይፈቅድም ሁለቱ ሳይሰሩ ለመኖር። in addition to that አንድ ልጅ አለ ሁለት ልጅ ያላቸው ሰዎች አሉ ብዙ በጣም ከባድ ነው። ዴኬር የለም ጓደኛ የለም። the challenge is the stigma in our society and ለጓደኞቻችን ስላልነገረ ለቤተሰቦቻችን ስላልነገረ መጥቶ ቢረዳንም ሰው የለም። ለምን እነሱን ብንነግራቸው አይቀበሉም። ሰው እንደውም ይርቆናል። ልጆቻችን ይዘን ቤታቸው ስንሄድ እቃቸው ሲሰበር ነው የሚታያቸው። አይገባቸውም የኛ ሁኔታ። ቢገባቸው ኖሮ አያረጉም። የኔ ልጅ ሮጦ ብርጭቆ መስበሩ ነው ለነሱ የሚያንቀጠቀጣቸው። ልጅ አላትይዝም እንዴ ግን ካቀሜ በላይ እንደሆነብኝ አልገባቸውም። የምችለውን ሁሉ ያራኩ እንደሆነ አልገባቸውም። ያቺ ሞመንት እናንተ በትመጥቼ መተንፈሻዬ እንደሆነች አልገባቸውም። that was kind of challenging honestly. some ሰዎች ቤት to this day ማልሄድበታል በጣም እየወደድኳቸው በቃ በውጭ ነው የምንገናኘው ምክንያቱም ሲፈሩ ስላየኋቸው ልጄን ይዤ እነሱ ቤት አልሄድም። ድሮ ነው መላቸው አሁን ሳይሆን በልጅነቱ ይያለ so maybe በዚህ አጋጣሚ ላይ it's Mother's Day we're celebrating each other ግን it can be understanding each other moment ብዬ ነው ይሄንን ነገር እዚህ ጋር መጣሁ እንጂ ለሞቀስ ማንንም አይደለም። it's not that ግን it's every moment is a learning moment ለሁላችንም እና ያንን ብዬ ነው ያመጣሁትና ለአዲስ ለምትመጡ እናቶች be ready for this and ልባችሁን ሰፋ አድርጋችሁ በፍቅር ልጃችሁን ተቀበላችሁ በፍቅር ለማሳደግ ልጃችሁ የተሰጣችሁ እንድታሳድጉት እንድትወዱት ነው እንጂ ልጃችሁን ዶክተር እንድታደርጉ የሰጠ አምላክ የለም በዚህ ምድር ላይ። ይሄ ከዓለም ጋር የመጣ ሁሉ ሰው ዶክተር ቢሆን አስቡት ማን ነው ማክዶናልድ ሰርቭ የሚያደርገን እንዴ? ዶክተር ነው ሆነ ማን ያስተናግድን ሬስቶራንት ገብተን ስለዚህ በዛ መልኩ በትልቁ ብናየው ሁሉ ሰው በዚህ ምድር ላይ ቦታ ሊኖረው ይገባል። ስለዚህ የተሰጠንን ተቀብለን ነርቸር አድርገን ማሳደግ ትልቁ ነገር ነው። ምክንያቱም አሁን ለኛ አሁን በዚህ ውስጥ ላለን እናቶች አስተማሪ ነን ለልጃችን፣ ቴራፒስት ነን፣ ጠበቃ ነን ለልጆቻችን፣ ዶክተር ነን ለልጆቻችን። ሁላችንም እናቶች ብቻችንን አይደለም።
የኛ ስራ በርግጥ እኔ I don't want to say ያንበሳውን ፓርቲ ውስጥ ያልማልት አልፈልግም ለምን ቲፒካል ኒውሮቲፒካል ልጆች ያላቸው እናቶች እነሱ በደረሱበት የዛን ያለው የሚሰማቸው የኛን ስለማያውቁት ማለት ነው እና በጣም በዛ ህይወት ውስጥ አልፈን እኛ we become a better parents አይደለም ማስተሪንግ ፓረንትሁድ ነው ያለችው ቅድም ቤቲ correct we really we did it yes we mastered parenthood without any education and we should celebrate that and support each other አንዳንዴ በጣም ከባድ ነው ማቅለል አይደለም እንደዚህ አይነት ልጆች ማሳደግ በጣም ከባድ ነው ግን if we see the positive side አስቡት I am an advocate now ዛሬ I was receiving a lot of texts የሁላችንም እናት ነሽ የሚሉ ቤተሰቦች ማለት ነው እና I was tearing up በቃ ሜሴጃቸውን እያነበብኩ ከብዙ ቤተሰቦች እና I am that person because my son had autism አዲስ autism ባይኖረው ኖሮ እኔ autism ባለፈበት መንገድ አላልፍም ነበር እንኳን ይሄን ሁሉ ቤተሰብ ልረዳ ስለዚህ አንዳንድ ጊዜ በህይወታችን የሚመጡ ነገር ላይፍ ስለራሳችን ብቻ ሳይሆን ስለ አካባቢያችንም እንድናስብ ስለ ሌሎችም እንድናስብ ነው እንኳን አደረሳችሁ እያልኩኝ አዜብ አታሮ የምኖረው በሜሪላንድ ኢትዮጵያን ኤርትሪያን ስፔሻል ኒድስ ኮሚኒቲ ጆይን ማድረግ ከፈለጋችሁ www.eesnc.org ሜሪላንድ ቨርጂኒያ ዲሲ ለምትኖሩ ሰፖርት ግሩፕ አለን ቴንክ ዩ I really apologize. Thank you for being here. I'm going to finish with Azeb quickly, and then you will be next. So because I know we're speaking in Amharic too, so I apologize for that in order to give you that platform. So I'll be coming with you in a minute. Azeb, Zeberi Warkish, name Buzu Rastashnyal, name Rase, Buzulem Takusawich, Srasa Tamatlich, autism ያለው ልጅ አለኝ ጥያቄ ካለኝ አዜብ ጋር ነው መጀመሪያ መደውለውና እና ሊያ የምትባል ማለት ብዙ ጊዜ የሚረዱን እኮ ነገር አለው መሰለኝ so እና አሁን እንደተናገርሽው ጥሩ የተባባል ትንሽአለ እግዚአብሔር የሰጠን ዶክተር አድርጎ ልጆቻችሁን ሳይሆን በፍቅር እንድናሳድግ የሚለው ትልቅ ነው ልቤን የነካውና በፍቅር አድርገን ልጆቻችንን ማሳደግ ነው ከኛ የሚጠበቀው happy blessed mother's day ብዙ መተሽ በዚህ በ5 ደቂቃ ውስጥ የሚወራ አይደለም ሙሉ ፕሮግራም የሰራናቸው ኦቲዝም ላይ ሁለቴም ሶስቴ የሰራናቸው አሉ ዩቲዩብ ላይ ፖስት ከፈለጋችሁ ታገኙታላችሁ ስለዚህ አዜብ በጣም አመሰግንሻለሁ በአጭር ጊዜ ውስጥ ብዙ ነገሮችን ነው ነግረሽን እና ሊዲያ እዚህ ላይ የምትጨምሪው ነገር ካለ አዜብ ከመውጣቷ በፊትና ሌላ እንግዳ ከማስገበታችን በፊት አጭር ነገር ነው በተለያዩ ቦታዎች ላይ I've heard of you and I've all good things እና of course just ለማድነቅ ስራሽን ለማድነቅ ነው ከዛ ውጪ I think ዋን የተናገርሽው ስቲግማ ላይ አይደል ሰው አንደርስታንድ ለማድረግና ግን የሚቀነሰው እንደዚህ አይነት ፕላትፎርም right ስናወራ ስንነጋገርበት that's the first step ካለማወቅ እንጂ ከመጥፎ ኢንተንሽን ነው በየማላስበም አንቺም እንዳልሽው ነው ለወቀስ አይደለም እንዳልሽው ሁሉና እሱን ማድረግ የምንችለው እንደዚህ ኦፕንሊ ስንነጋገር ነው ግን ደግሞ ሁሉም ሰው እንደዚህ የራሱን ህይወት አጋርቶ እንደዚህ ኦፕንሊ ማውራት አይችልምም ቀላልም አይደለም ስለዚህ በዚህ አጋጣሚ ላይ ነው ላመሰግንሽ ፈልጋለሁ because that's what we need yes thank you Azeb እግዚአብሔር ባርክሽ አዜብን ፎሎ በማድረግና አዜብ ስትወጪ ዌብሳይቱን የንቱን ታይፕ አድርጊውና so that ሌሎቹ ማየት እንዲችሉ how they can reach you እንደሱ ማድረግ እንችላለን እሺ አዜብና እግዚአብሔር ይባርክሽ remove የሚለውን ራስሽን remove ማለት ትችያለሽ ወይም ከላየሽው ነው I will remove you ማለት ነው okay please do okay now አውጣሻለሁ እሺ thank you okay hi how are you doing Aisha I'm doing good. Welcome, everybody. Thank you for having me. Thank you for being here. Sorry, I apologize. We're mixing it with Amharic, and then I had you wait a little bit. So it's a blessing to have you here. So happy blessed Mother's Day. Thank you, and happy Mother's Day to all the hardworking women out there. That effortlessly, day in day out, give of themselves unselfishly for others, to raise our children, to be with our spouses, to be caregivers to our grandparents, our parents, and above and beyond the call of duty of motherhood. I mean,
I take my hats off to each and every one of you. It's a struggle. It's a day-to-day pleasure. But at the same time, nobody really takes a break to say, these are working mothers. I don't care if you're home, you're a homemaker. You're still a mother that's a cleaner. You're picking up cleaners. You're doing laundry. You're doing homework. You're making sure food is made. You're a chef. You're go mend it. You're a nurse. You're a doctor. You're constantly wearing a lot of hats that we don't appreciate each other enough for. So for the working women, for the homemakers, for mothers as a whole, I salute you. I mean, we should not celebrate each other just once a year because the struggle is real. It's a constant battle to raise our families and raise ourselves. Nobody comes with instructions. These children that we are raising, they don't come with a handbook that says that's how you do it. Don't care if there's a handbook out there. No child is tailored to the handbook. So for all the effortless women, the strong-willed women, the forever-bearing women, I salute you all. Happy Mother's Day to you. Thank you, Aisha. We appreciate you. You do have, so we have you here so that you can talk what self-care or skincare is important for mothers. And you do have a foundation or a business that's called, I think, Shy Creation. Yes. And then, so if you can, I'll give a little of myself to people that don't know who I am. My name is Aisha Jamila Kadabangura. I'm the Shabi and Shares Creations. We are natural, organic skin correctional manufacturer in Silver Spring, Maryland. We service all over the world. We ship all over the world, but I really have been drawn to the Ethiopian crowd because my brother was married to an Ethiopian for 47 years and gave us 3 beautiful children. So I've always been partial to Ethiopia because of the love that she has shown for us by giving us these 3 beautiful children, correct? And then I've fallen in love with the culture of the Habesha people, and I have just been drawn into the nest of this family because of we all share a basic need, right? And that need is we all love our skin. 2, we all have issues that surrounds our skin. So, and of course, me being a biracial child and 99% of the Habesha being a biracial community, we all are prone to melasma. So that's how I got thrown into the Habesha culture because of the Habesha people that was offending me to say, can you help clear up? Well, I think it's called Madiat in Hamaric, right? So because of the Madiat influence in the community, I have become attached to this community because I feel an obligation to help. So that being said, we as parents, we as mothers spend so much time caring for others that we don't take the time to self-care for ourselves. So it is time that when the kids are down for the evening, if it's just 5 minutes, just to woosa everybody out, right? Because that is good for your mental health, your physical health, and of course, just the fact that you can spend a few minutes to yourself. Sometimes you need that. And of course, you cannot care for yourself if you don't take care of your skin, because that's the first thing that people see, right? So either you wear makeup, you're going to cover it up with the makeup, or you're going to just have good skin that you can show off. But if you don't spend time enough to care for your skin, who else is going to do that for you? Nobody's going to come wash your face. Nobody's going to come put some foundation on you. Nobody's going to come put a moisturizer on you. You have to take time out for yourself and say, okay, I need 5 minutes in the morning because I need to do my skincare routine, right? I need to make sure that I'm hydrating my skin. I'm drinking plenty of water. I'm keeping myself healthy. I'm exercising. I'm doing whatever it takes to make me feel loved. Number 1, you don't need nobody to make you feel loved. You have to love yourself first. If you don't love yourself, nobody is going to make you feel loved. So you have to take time to love you, to spend time with you. And because that will also open gates for the family that you are going to be raising, right? Because if you don't love yourself, how can you show love to the family? If you don't care about yourself, how can you care about these beautiful children we have? And of course, the wonderful husbands we have, right? So all the better significant other that you have. So all this comes into play as if you don't love yourself, if you don't care for yourself, nobody else will care for you. And as we celebrate mothers,
you don't want your age to show through all that celebration, right? You want to walk down the street and they look at your kids and look at you and think you're siblings instead of you being the grandparents and they being the kids. So you want to also make sure that you know, as you are drinking and keeping yourself healthy and keeping yourself self-love, we are also mirroring that to our children because they see us doing this, right? So they're like, oh, okay, I was raised by a mother that could take care of herself. I have to take care of me. So we are teaching our children what we practice and what we preach because they also watch us. They're constantly looking at us as an image to mirror after. So all our behavior, all our little self-care tips that we give ourselves, whatever you take for yourself, the time that you take for yourself, know that those children do hear you say, mom need 5 minutes. I just need the 5 minutes. So then they're going to know that this 5 minutes, mom needs to rejuvenate. Because if she's not rejuvenated, how can she care for us? Does that make sense? I'm hoping that 2 cents worked out very well. It did. It is an amazing tip that you gave us and very great reminder, Miss Aisha. As usual, you're amazing. Your energy is. I know you had a very busy day at work today, and thank you for making it. Thank you for joining us tonight. So thank you so much for the beautiful messaging, very useful, awakening messaging that you just gave us. So thank you. Definitely. And please follow Aisha. And then just like you said, if you don't take care of yourself, you cannot take care of others. And then that comes in with it. So the love and the care that you just talked about, we definitely appreciate you. So thank you for being here, for stopping by. And we greatly appreciate you. We will connect more and we will do more program as we go down the road. To make sure that we understand it, because it's not something that we can just discuss in 5-10 minutes. Exactly. It does have more need to it, what to pick and how to care for your skin. It's a science behind it. So we'll have you back on this show just specifically to give you more time to talk about it. So I appreciate you. I wish you happy, blessed Mother's Day to you. And then until we see you, we do really appreciate you that you took the time to come and spend and give us this wisdom. All right. Thank you. Thank you. Being here. Have a good day. የሚቀጥለውን ጌስት ሶፊን እስከማስገባ ሊዲ ወደ አንቺ ልምጣና እንዳልሽው ራሱን ኬር ማድረግ የሚያስፈልግ ነገር በጣም ስለሆነ እስኪ እሱ ላይ ብታወሪና ሶፊያ I think next should be joining us soon እና አብራችሁ እንድትቆዩና ሼር በማድረግ ሪኩዌስትም ሌሎችም አብረውን እንዲቆዩ እንድታደርጉልን እንጠብቃለሁ 5 to 10 minutes አዳዲስ ጌስቶች እያስገባን ብዙ የምናወራቸው ወሬዎች አሉ ሶፊዬ እንኳን ደህና መጣሽ እንኳን ደህና ቆያችሁኝ ሰላም ይፍታሄ ሰላም ሁላችሁም ዛሬ ይሄን ቀን ስላዘጋጀህልን አመሰግናለሁ በጣም ስለምታደርገው ሁሉ ከልብ አመሰግናለሁ እዚህ ያላችሁ ሁሉ ሃፒ ማዘርስ ዴይ እንግዲህ እኔ ራሴን ለማስተዋወቅ ሶፊያ ጸጋይ ይባላለሁ የሶስት ልጆች እናትና ባለትዳር ነኝ ልጆቼ 6 አመት 15 እና 17 ናቸው I am a stay-at-home mom እንግዲህ ዛሬ ብዙ ጊዜ እኔ ስለ ልጆች ነው የማወራው የትምህርት ደረጃዬ በቢዝነስ አድሚኒስትሬሽን ማስተርስ ያለኝ እና ብዙ ጊዜ ያው እኔ ማወራው ስለ ልጆች ነው ዛሬ ስለ እናትነት በሚለው እንግዲህ አንድ ከእናትነት ጋር አብሮ የሚመጣ አንድ ፈተና አለ ከዛ እሱን አብረን እሱን ዲስከስ እንድናደርግ ነው እና እንግዲህ እናትነት በህይወት ውስጥ ካሉ ትልቅ ስጦታዎች አንዱ ነው ሁላችንም እንስማማለን ከዛ በኋላ ደግሞ ዓለም ላይ ደግሞ ካሉ ከሚባሉ ፈተናም ደግሞ ትልቁን የምትሸከም እናት ናት ከጻኑን ከእርጉዝ ከሆነ ጀምሮ ስትወልድም ብዙ ነገር አለ እና ግን ልክ ጻኑን ስታቅፍ ደስተኛ ናት እድለኛ እንደሆነ ታውቃለች ከዛ ደግሞ ጻኑ ማልቀስ ሲጀምር ደግሞ አላቆምም ካለ አብራ ታለቅሳለች እና የእናት ቀን ብዙ ስሜቶችን ነው በቀን የምታስተናግደውና ያ እንደዛ እያለ አንድ ጊዜ እናቶች ሳናስበው ውስጣችን አንድ የሚገባ ነገር አለ በቂ አይደለሁም የሚል ነገር ሳናስበው ይገባልና መቼ እንደያዘን ሳናቅ ሁሉ ቀን ስትራግል የምናደርግበት ነገር ሊሆን ይችላል ስለዚህ ያ ነገርን ለምን ይመጣብናል
ምን አረኩኝ እንዴት ነው ሌላው ሰው የሚሳካለት የሚለው ነገር ብዙ ጊዜ ባዳ ያረጋናልና እንግዲህ አሁን እኔ እንዳልኩት ለ17 አመት በላይ ነው የስቴት ሆም ማም ሆኜ ያለሁትና በጣም ረጅም ጊዜ ነው እና ብዙ ጊዜ ያው እኔም ያለፍኩበት ነው ብዙ እናቶችም ያለፉበት ያለ ነገር ነው እና ለምንድን ነው እንደዚህ የምናደርገው ሶሳይቲ ምንድን ነው በቃ ስናስብ ወላጅ ከሆነ አንዲት እናት ቤት ከሆነች በተለይ ሁሉም ነገር ሙሉ ቀን ቤት ናት ረጅም ሰዓት አላት ነው የሚባለው ግን በዛ ሰዓት ውስጥ ልጆች ምግብ ማብሰል አለ ቀደም እህቶቼ እንዳሉት በጣም ብዙ ስራ አለና ያ አይታይም ቤት መሆኗ ብቻ ነው የሚታሰበው እና እሷም ደግሞ በቃ ይሄ ሁሉም ነገር ስርዓት መሆን አለበት ልጆቹ በደንብ ጥሩ ምግብ ማግኘት አለባቸው በሰዓቱ የሚያደርጉትን ማድረግ አለባቸው ስነ ስርዓት መማር አለባቸው መታዘዝ ሁሉም የሚባል ነገር ሊስቱ አያልቅም እና እኛ ደግሞ ያ ነገር ሲበዛብን እንዴት ነው ልጆች ሌሎች እናቶች ሁሉ ነገር የሚሳካላቸው እኔ ግን አንዱን ነገር ስላደርገውና ብለን መጨነቅ እንጀምራለን ስለዚህ ይሄ ሁሉንም ነገር ታሳካለች አንዲት እናት የሚባለው ነገር ምንም በቃ ፕራክቲካል አይደለም የሚሆን ነገር አይደለም ይሄንን ነው እንድናቀም ፈልገው ምክንያቱም አንዳንድ ጊዜ ልብስ አጥበን ድራየር ውስጥ ያለ አውጥተን ማጠፊያ ጊዜ አጥተን ከዛ ውስጥ እየጎተትን ልጆቻችንን ያለበስንበት ጊዜ አለ እና እና ያንን ነገር ማሰብ ነው እንድንፈልግ ነው የምፈልገው ምክንያቱም ፓረንቲንግ ማለት ቀላል አይደለም ኢትስ ሜሲ በቃ እና ፐርፌክት የተባለ ወላጅ የለም ልጆችም ልጆች ናቸው they can't be perfect እኛም እናቶችም ደግሞ ሰዎች መሆናችን አንርሳ ስለዚህ እንደዚህ ነገር ስሜታችን እንደዚህ የሚያስገባብን ነገር ምንድነው ለምሳሌ ሱቅ ሄደን ከረሜላ መውጫው ላይ ልጃችን አምጡ ቢል እና ቢያለቅስ እንጨነቃለን ዙር ብለን ስናይ ከኋላችን ያለው ሰው በሆነ አይነት ካየን ፓረንቲንግ ስታይላችን ሰከንድ ጌስ እናረጋለን እና በቃ የተበላሸ ልጅ ነው ያለኝ ሰው ምን ይለኛል እንላለን ግን that same person እያየን ያለው ልክ እንደኛ በአንድ ወቅት ልጁን ያሳለፈን እና እኛ ልጆቻችን የሚያስቸግሩን ከሆነ ልጆቻችን ላይ እንስራ ማለት ብዙ ሪሶርሶች አሉ ኦንላይን ልጆቻችን አንዳንድ ነገር ማገዝ ካለብን እናግዛለን እኛ ራሳችን ላይ ደግሞ መስራት ካለብን ሁላችንም ምናሻሽለው ነገር አለ ኤቭሪዴ ተማሪ መሆን አለብንና ራሳችንን እንድናሳድግ እንድናስተምር የሚያደርጉልን ዛሬ ብንሳሳት እንነሳለን ነገ we'll try to do better ዛሬ ጮኬ ከሆነና በጣም ከተበሳጨው በዛ ምክንያት ነገ ቀንስ ስላል ማድረግ ሞክራለሁ እንደዚህ ያደረግን ራሳችንን ለራሳችንም ጊዜ መስጠት አስፈላጊ ይሆናል ለምሳሌ አንዳንድ ጊዜ ይሄ ባረግ ወይም ውጪ ወጥቼ ብሰራ ወይም ደግሞ የተሻለ ብር ቢኖረኝ ወይም ደግሞ የተሻለ ምግብ አሰራር ባቅ ወይ የተሻለ ቤት አጠዳድ ባቅ ምናምን እንላለን ግን ማወቅ ያለበት ምንድነው ልጆቻችን እኛ በሆነ ባደረግን የምንለው ነገር አንዱ ማተራ ያደርግላቸው እነሱ የሚፈልጉት እኛን ነው the way we are ጧት ተነስተን ጸጉራችን ተንጨባሮ ፒጃማ ለብሰን ወይ እንዴት ታምሪያለሽ ነው ልጆች ስለዚህ ያንን ነገር ስናስብ ደግሞ እኛ ለነሱ መስጠት ያለብን ጊዜያችንን ፍቅራችንን ቤታችን ተዝረከረከ ይዝረክረክ የልጅ ቤት ነው በቃ በኋላ ጊዜ ስናገኝ እናረጋዋለን ዛሬ ማታ ያሰበነው ምግብ ማዘጋጀት አልቻልንም it's okay ፍሪጅ ከፍተን ሌፍት ኦቨር ካለ እሱን አሙቀን እንብላ ልጆቹ ጋር የምናሳልፈው ጊዜ ነው ኢምፖርታንት አሁን ለምሳሌ ስቴት ሆም ማም ከሆነ ምንድነው የምንለው ውይ አሁን ሰው ዘመድ ሊሆን ይችላል ይደውልና ብዙ ጊዜ ይገጥመኛል ስራ ጀመርሽ ይሉኛል እንዴ እየሰራው እኮ ነው የጀመርሽ መቼ ይሉኛል እንዴ ይሄው ስንት አመት ሙሉ እየሰራው አይደለም ኖ የእውነት ስራ የኔ እኮ ትክክለኛው ስራዬ ቤተሰቤን ተከር ማድረግ ነው that's እሱን ነው ስራዬ በቃና መጀመሪያ አካባቢ አሳቀቀኝ ነበር አሁን ግን it's like a badge of honor ለኔ ምክንያቱም this is ይሄ ምርጫዬ ነው እና አሁን ዛሬ ራሱ ከባለቤቴ ጋር እየተነጋገርን ነበር የመጨረሻው ልጃችን አሁን 6 አመት ነው ትልቆቹ 15 እና 17 ናቸውና ልጆቻችን አድገውልናል ብለን በቃ ውፍ ነፃ እንሆናለን የሚል ስሜት እንዴት ሊኖረን ይችላል አሁን የ6 አመቱን ስናየው ሌላ ነው ደግሞ እና ህይወትን ያጣፍጠዋል የተለየ ነገር ነውና it's okay ምርጫችን ከሆነ ምርጫችን ላይ እንርጋ
ሁለተኛ ነገር ለምሳሌ ራሴን ዝቅ አድርጌ የማይበት ምክንያት ሶሻል ሚዲያ ከሆነ በቃ እንራቅ ምንም ነገርኛ ሊያሳዝነን ሊያስጨንቀን የሚል ነገር ካለ ሁሉ እናርቅ ራሳችንን ከሌላ ሰው ጋር ኮምፔር እያደረግን ነው ሁላችንም የየራሳችን ህይወት ነው ያለ ሁላችንም ዩኒክ የሆነ ቤተሰብ ስለዚህ ቤተሰቤን ደስ እንደሚለው ላድርግ እንደሱ ማድረግ አለብን ውጭ ወጥቼ የምሰራ ከሆነ ማታ ስገባ ብዙ ስራ ይጠብቀኛል ያንን ነገር ደግሞ ደክማለሁ ከዛ ደግሞ ምን አለበት ልጆቿን አርፋ ብታሳደገና ትንሾች ናቸው ደግሞ ልባል ይችላልውና ሰው የሚለው ነገር አይጠፋም ሁሌ ተቻ አይጠፋም እኛ ግን ያ ቀናችንን ሊያበላሽብን አያስፈልግም ስለዚህ ፕሊዝ በቃ እኔ I'm not enough የምንል እናቶች ካለን መንገር የምፈልገው ምንድነው not only you are enough ከበቂ በላይ ነን በቃ እና እኛ ብዙ እናቶች አሉ በዚህ ውስጥ የምናልፍ ያለን እና it's okay እንተባበር እንደዋወል አብረን ሻይ እንጠጣ አንዳንዴ ደስ የሚለን ነገር ቦታ እንሂድ ፊልም እንይ መጽሐፍ እናንብብ ምግብ በሰዓቱ እንብላ እንረፍ ራሳችን እንንከባከብ እና ማንም እናት ከማንም አታንስም በዛ ላይ ደግሞ እኛ ራሳችንን ስንንከባከብ ከኛ አልፈን ለሌላ ምን እንሆናለን ሌላ ሰው ምን ያስባል እሱ ትርፍ ነው ስለዚህ ራሳችን ላይ ፎከስ እንወደዳለን እንፈቀራለን ልጆቻችን ደግሞ እኛ ስላለናቸው they are very lucky ስለዚህ እናቶች ባካችሁ እንደዛ አይነት ስሜት አይሰማን ይሄንን ማለት ነው የፈለኩት thank you very much happy mother's day በጣም እናመሰግናለን ሶፊዬ ሶፊም ደግሞ ፕሊዝ ፎሎ አድርጓት በየጊዜው የምታቀርበው ዩቲዩብ ላይም ላይ ቦታ ላይ እየመጣች ስለናት ልጆች እንዴት ማሳደግ ብዙ የምትነጋገራቸው ንግግሮች እና የምታቀርባቸው ትምህርቶች ስላሉ ለሱም ብዬ ነው አንድ ጋበስኳት በዛ ላይ ደግሞ አንድ ትምህርት ቤት ነው የተማርነው አዲስ አበባ ያለንም ደግሞ በዛም ብዙ ነገር የጻፈችው መጽሐፎች ቆንጆ መጽሐፎች አሉ እነሱንም ደግሞ ለልጆች በጣም የሚጠቅሙ ሁኔታ መንገዶች ስላሉ ሶፊዬ if they want to find you ምን ላይ ነው የሚያገኙሽ እሱን ነግረሽኝ አማዞን ላይ አሉ መጽሐፍቶቹ ወይ እዚህ ላይ ሊንኩን ያንዱ መጽሐፍ ሼር አድርጋለሁ እዛ ላይ የማየት ይቻላል thank you ሶፊዬ በጣም እናመሰግናለን ሌላ ሰው እንዳልኩሽ ሞር ፕሮግራም ያዝ እንችላለን የተለያዩንም ለማድረግ ግን ፕሊዝ ፎሎ her ዩቲዩብ ማለት ፌስቡክ ላይም እንደዚሁ የምትለጥፈው ፕሮግራሞች ስላሉ በጣም ጥሩ መካሪ እናት ነች እህትም ነችና ለምትሰሪው በሙሉ እግዚአብሔር ይባርክሽ ሶፊዬ አሜን እግዚአብሔር ሁላችሁንም ይባርካችሁ thank you very much thank you ሶፊዬ የሚቀጥለው እንግዳችን እስከማስገባ ድረስ ይፍታይ እኔ እስከዛ የኔን ሴክሽን እንትን በለና ሁለት ሰው እንድታስገባ ነው ይወጣለሁ አይሻልሽ so ዛሬ የኔ ቶፒክ ለማታቁኝ ሄለን እባላለሁ የሄላዝ ቢቲ መስራችና ባለቤት ነኝ የኔ ቶፒክ ሴቶች ማለት ነው ቤዚካሊ የሆነ ታይም ላይ ነው አይደል እናት ምን ሆነው የራሳችን ኢንዲቪጁዋልስ የራሳችን ህልም የራሳችን ጎል ኢን ላይፍ አለን ከዛ እናትነት የሚባለው ነገር ሲመጣ ፕራዮሪቲዎች ይቀያየራሉ በስራችን መድረስ የምንፈልጋቸው ታርጌቶች አሉን በቢዝነስም አስ ኢንዲቪጁዋል ዓለም ማበርከት አለብኝ ብለን የምናስበው ህልሞች አሉን አይደል ስንፈጠር እንደ ኢንዲቪጁዋል ከዛ እናትነት ሲመጣ ደግሞ ልጅ ማሳደግ ኃላፊነት አለ ከዛ ፕራዮሪቲ ላይክ ሊሚት ማድረግ ራሳችን ምን ያህል ነው መጓዝ የምንችለው ምንድነው ማድረግ የምንችለው ይሄንን ነገር ባረግ ቤተሰብን ይጎዳል ወይ የሚለው ማለት ነው ለምሳሌ ድሪማችንን ፐርሱይ ስናደርግ ከጊዜ ከልጆቻችን እንዳይወስዳል ወይ ከቤታችን እንዳይወስዳል ወይ ሪሶርስ ይወስዳል ወይ አቴንሽን ይቀንሳል ወይ የሚለው ነገር ያሳስበናል ስለዚህ ብዙ ጊዜ ምን እናረጋለን ሆልድ እናረጋቸዋለን እነዚህ ነገሮች አይደል ብዙ ሐሳቦች ብዙ ህልሞች ሼልፍ ላይ ይቀመጣሉ አይደል አንዳንዴ እዛው ተቀምጠው ሳይታዩ በቃ by the time ልጆቻችን አድገው ምን ብለው ከወጡ በኋላ ዲስኮኔክት አድርገን ጭራሽ ሪቫይስ አናረጋቸው ግራ ሁላ መጋባት ልጆችን ማድገው ራሳቸውን ችለው ሲወጡ at the end of the day የራሳቸው ህይወት አላቸው የራሳቸውን ጆርኒ ነው የሚጨምሩት ልክኛ ቤተሰቦቻችንን ጥለን እንደመጣ ነው ሁላ
እናታችንን ጥለን አይደል የመጣ ነው ከዛ የራሳችንን ህይወት ነው እየኖርን ያለ the same way ልጆቻችንም እንደዛ ማድረጋቸው አይቀርም at that point we want to make sure we should be in a position like ብዙ ጊዜ ብዙ እናቶችን ሊያጋጥማቸው የሚችል ነገር ምንድነው ይሄንን ህልማቸውን ማንነታቸውን ህይወታቸው ላይ ደስታን የሚሰጣቸው ወይም ፐርፐዝ ነው ብለው የሚያስቡትን ዋናው ጎላቸውን አስቀምጦት ረስተውት ምንም ሪቫይቭ ሳያረጉት ይቀሩና ጭራሽ እንትኑ ራሱ ላይ ኖረን ይችላል አዛት ታይም ልጆቻችን ከወጡ በኋላ ሞቲቬሽኑ ላይ ኖረን ይችላል ኮኔክሽናችንን ሉዝ አድርገናል ከድሪማችን ጋር ካይንድ ኦፍ ዲታችድ እንሆናለን አይደል ብዙ ቦታ ላይ ብዙ እናቶች ላይ የሚያጋጥማቸው ነገር ነው ብዬ ነው የማስበው ይሄ ደግሞ ምንድነው ለዓለምም ለራሳችንም ዲስፌቨር ነው የምናረገው ማለት ነው አንደኛ ራሳችን መሆን ያለብንን ነገር ሳንሆን አለፈ ማለት ነው አክቲቭሊ ወደዛ መመለስ ካልቻልን ወደ ህልማችን ወደ ጎላችን ከዛም ባሻገር ደግሞ ዓለም ከኛ የሚጠብቀው ነገር አለ እናቱንን ልጅ ማሳደግ አንድ ነገር ነው አይደል ከዛም ውጭ ግን ለዓለም ኮንትሪቢዩት የምናደርገው በስራችን በሐሳባችን በብዙ ነገሮች ለዓለም ደግሞ ኮንትሪቢዩት የምናደርገው ነገር አለ እሱን ማስቀረት አለብን ብዬ አላስብም እናት ስለሆነ ማለት ነው ፕላስ at the same time ደግሞ እናቶች አምን ልጆቻችን በተግባር ሲያዩን ስንሰራ ሲያዩን ላይክ አቺቭ ያደረግናቸው ጎሎች ፐርሱ ያደረግናቸውን ድሪሞች ይሄናቸውን ጆርኒዎች ሳዩ ከዛ ላይ የሚወስዱት ነገር ከንትን በላይ ይጠቅማቸዋል ይሄ የቤት ውስጥ ሆነና በፍቅር አሳድግናቸው ሜንተር አደረግናቸው ምናምን ካልነውም በላይ ህይወታቸው ላይ ሞር አቺቭ እንዲያደርጉ ያሰቡትን እንዲያሳኩ ሰርተው ማፍጠር እንደሚችሉ ሰርተው ያለሙትን ጎላቸውን አቺቭ ማድረግ እንደሚችሉ ኢንዳይሬክትሊ እናስተምራቸው ነገር ይበልጣል የህይወት ሌሰን ብዬ አስባለሁና ከኔ ፖይንት ኦፍ ቪው ነው ይሄ ስለዚህ እኔ as a mother ማለት ነው ለራሴ ያለኝ አመለካከት አንዳንዴ ሁላ ኮንፊዝ አደርገዋለሁ ማለት I feel like it's kind of normal ሌሎችም ሰዎች ሼር ሊያደርጉ ይችላሉ ልጆች is like my side thing ማስበው ነገር አለ ልጅ እናት ነኝ okay I'm a mother ግን I wouldn't say like I'm mother first and then አይደለም I'm Helen first okay I'm Helen as individual I'm Helen first and out of Helen ሶፍትዌር ኢንጂነሯ ሄለን አለች የሄላዝ ቢቲ ኦነሯ ሄለን አለች የባለቤቴ ሚስት ሄለን አለች የእናቴ ልጅ ሄለን አለች የወንድምና እህቷ አለች at same time ደግሞ የልጆች ደግሞ እናቱ is one of the things that I am እንጂ እናት ነኝና that's me በቃ መማደር that's it አይደለም that's not ምክንያቱም I think እግዚአብሔርም ሲፈጥረን ወንዶችን ስናይ ማለት ነው አባት ነኝ እኔ በቃ ምናምን ብሎ ዝም አይሉ they create things they build their dreams they pursue their careers ስራቸውን ማድረስ ያለባቸው ጋር ያደርሳሉ ቢዝነሶቻቸውን ይፈጥራሉ ያሳድጋሉ ዓለምን ይቀይራሉ ዓለምን ሊድ ያረጋሉ ኢንፍሉዌንስ ያረጋሉ ፓወርፉል ይሆናሉ የዓለምን አካሄድ የኛንም ህይወት ይወስናሉ in general as a humanity አይደል because they will be the leaders they will be the most powerful as humanity ዓለም ላይ more powerful economically politically pursue ስለሚያደርጉት ማለት ነው political power አላቸው economical power አላቸው all those powers አላቸው because of that they make decisions ማለት ነው and those decisions ደግሞ ማንን ነው ኢምፓክት የሚያደርጉት at the end of the day as human beings in the mothers and children yes or no of course definitely agree ያደረግን ነው ሄሊ yeah so I mean that is true so what I'm trying to say here is as mothers እናትነት በጣም ትልቅ ጸጋ ነው ትልቅ ኃይል ፓወር ነው ግን እናትነት ራሱ ብቻ በጣም ራሱን የቻለ ትልቅ ነገር ኃላፊነት ነው እንደ ሁሉም እንዳሉ ግን ከዛም በላይ ደግሞ in general as human beings ደግሞ ኮንትሪቢዩት ማድረግ ያለብን ህልማችንን መኖር ስራችንን ማሳደግ ለዓለም ላይ ያለንን ሮል ማለት ነው in the bigger world ከቤታችን ወጥተን በሶሳይቲው ላይ በዓለም ላይ የሚያኖርና አስተዋጽኦ ደግሞ ማድረግ መርሳት የለብንም ብዬ አስባለሁ ዛሬም ለእናቶች ማስተዋወስ የምፈልገው እሱን ነው so ለኔ ፐርሰናሊ እናትነት ዋናውና የመጀመሪያው ስራዬ ሳይሆን is my side thing ብዬ ነው ማስበው like I wouldn't say that እናትነቴን አይቀንሰውም like I wouldn't say less እናት አያረገኝም ልጆቼ ኢኳሊ ወዱኛል ያከብሩኛል ከዛም በላይ ደግሞ እንደ ሮል ሞዴልም ያኛል በመሰራቸው በማረጋቸው ነገሮች ማለት ነው so that's my messaging if you have a question or anything to add then I'll take it and then I'll leave for the next guest
ቦታ ላይ ቀለ definitely heavy ጥሩ አሁን እኔና አንቺ ብዙ ስለምናወራ ባላንስ የሚያደርገዋል ይሄንን ቅድም we talked about stay at home እናት ብቻ አይደል ከዛ ደግሞ በፕሮፌሽናል ሲኖር ደግሞ ሁለቱም ባላንስ ተደርጎ ልጆችን you have to make it work ማለት ነውና ወደ ሊዲ ወደ አንቺ ልምጣና ሁለቱንም አካውንትስ ላይ ነን ባንድ በኩል አንዱ እንዴት ነው mental health ላይ ስናወራ እንበለውና የguilty feeling ከዚህኛውም ቅድም ሶፊ ብለዋለች ከመምጣቱ በፊት መተጫቱ ከየትኛው መምጣቱ አይቀርም እና ፐርሰናሊ እናቶች ምንድነው ማድረግ ያለባቸው ራሳቸውን ሬዲ ለማድረግ ለሚመርጡት ኑሮ ራሳቸውን እንዴት ነው ማስተካከል ያለባቸው እሱ ላይ ብታወሪ ከዛ መኪ ጋር ሄዳለሁ መኪ እንኳን ደህና መጣሽ ያወራን ስለገባሽ ወዲያው ወደ አንቺ መጣለ ከሊዲያ በኋላ ያ እኔ ልውጣ ጥያቄ ከሌለ ለሌላ ይግባል ኦኬ እሺ ሄለን ያነሳች እንደነበረው I think this is a perfect example motherhood የሚለው ነገር እናትነት አንድ ብቻ definition ወይም አንድ ብቻ መግለጽ ባንድ ሁኔታ ብቻ መገለጽ እንደማይችል ማለት ነው አይደለ እና አንዱ ካንዱ የእናትነት የሆነ አንዷ ካንዷ more እናት ነች የምንልበት አይነት ሁኔታ አይደለም even though I think በማህበረሰብ ደረጃ በብዙ መልኩ ምናወዳደርበት ራሳችን ምናወዳደርበት ቅድም እንደተነሳው ነው በቂ አይደለሁም ለልጆች የሚባልበት አስተሳሰብ ውስጥ እስከመንገባ ድረስ ሁሉ የሚያደርስ ማለት ነው እና I think የመጀመሪያው ነገር እናትነት በዛች ሴት በአንድ ፋሚሊ ዲፋይን የሚደረግ እንጂ የሆነ ዩኒቨርሳል የሆነ ዴፊኒሽን ወይ መግለጫ ኖሮት የምንከተለው ነገር አለመሆኑን ማሰብ ነው መጀመሪያ ምክንያቱም እንደዛ ይመስላል ስንገባበት እንደዛ ይመስላል እና እንደውም I think ስንሮጥ እናገኘዋለን ራሳችንን የሆነ ነገር ሁሉንም ነገር ለማድረግ አይት ቤትም ምንሰራ ሊሆን ይችላል ውጭም ሰርተን ምንገባ ሊሆን ይችላል የሆነ ብቻ የሆነ ኤክስፔክቴሽን ሚት ለማድረግ እንሮጣለን ቁጭ ብለን ብናስበው ግን የማንን እንደሆነ ራሱ አናውቅም የማንን ኤክስፔክቴሽን ሚት ለማድረግ እንደሆነ ራሱ ሶ የመጀመሪያው ነገር ይረዳል ብዬ የማስበው ምንድነው ቫልዩ የምናደርገው right ለልጆቻችን እንግዲህ እናት ከተሆነ በኋላ ምንድነው ለልጆች ማሳለፍ የምፈልገው ከዛ ደግሞ እንዴት ነው ቤተሰቤን መምራት የምፈልገው ምክንያቱም እኮ ውጪ ሰርቶ መግባት ለሁሉም ሴት አይደለም ቤት ቁጭ ብሎ ማሳደግና ቤተሰብ መምራትም ለሁሉም ሴት አይደለም right I think ሁሉም እናት ራሱ strong point ምንድነው የኔ በጣም my strength right ጥንካሬ ምን ላይ ነው የሚለውን ነገር ቁጭ ብላ ካሰበች አንድ እናት of course ብዙ ነገሮች አሉ ኤክስተርናል የሆኑ በዚህ ውስጥ የሚገቡ አይደለ ከፋይናንሻል ጀምሮ ሶሻል ሰፖርት ጀምሮ ግን እንደ ግለሰብ ብናየው ምንድነው አንደኛ ቫልዩ ማደርገው ነገር ምንድነው ሁለተኛ ደግሞ ጥንካሬስ ምን ላይ ነው right ቁጭ ብዬ ቤት ውስጥ የሚገባኝን ነገር አድርጌ የሚለው በቤተሰብ ለማስተዳደር የሚገባውን ነገር በማድረግ አንደኛ ሳቲስፋክሽን አገኛለሁ ሁለተኛ ደግሞ ልጆቼንስ እንደምፈልገው ማሳደግ እችላለሁ ወይ የሚለውን ነገር I think መመለስ አለባት ብዬ አስባለሁ እያንዳንዷ እናትና ይሄ ዩኒቨርሳል የሚመስለውን ነገር ቻሌንጅ ብናደርገውና ወደ ውስጥ ብንገባ ምንድነው ቫልዩ ማደርገው ጥንካሬ ምን ላይ ነው ከዛ ደግሞ ሌላው ፐርማነንት ነገር አለመሆኑ right አሁን ብዙ ጊዜ በሁለት ብቻ እናያለን ወይ ወጥቶ መስራት ወይ ደግሞ ቤት ውስጥ መቀመጥ it doesn't have to be አይደለ በአካባቢያችን ወይም ደግሞ ፋይናንሻልም ሆነ ኢኮኖሚክም ሆነ በሚፈቅድ ሁኔታ ሲዝናል መሆን ይችላል ልክ ስራ እንደምንቀይረው ሁሉ አንድ ሴት ቁጭ ብላ ስታስብ ኦኬ ወጥቼ መስራት እፈልጋለሁ ግን ለተወሰኑት አመታት ልጆቼ ጋር ቤት መቀመጥ እፈልጋለሁ ልትል ትችላለች instead of one or the other right አንዳንዴ የሆነ black and white እናደርገዋለን ምርጫውንና it doesn't have to be ልክ ስራ አንድ ስራ ደርሰን ከዛ ደግሞ የሚቀጥለውን ነገር ለማድረግ እንደምንቀይረው ሁሉ ይሄንንም በዛም መልኩ ማየት እንችላለን መቼ ምን ማድረግ እንፈልጋለን በዚህ በእናትነት መንገድ ላይ ጉዞ ላይ በሚለው ማለት ነው so I think በዛ በልኩ I think ወደ ውስጥ ብንመለከት ይጠቅማል ብዬ አስባለሁ yes እንደሱ ያደረግን እንሄዳለን እንዳልሽው at the end of the day ባላንሱ ነው ለፋሚሊ የትኛው ነው መስራት የሚችለው በዛን ሰዓት ላይ ልጆቹ የሚያስፈልጋቸውን ደግሞ የተለያየ ቅድምም አዜም ስታወራ ስፔሻል ኒድ የሚያስፈልጋቸው ልጆች ይችላሉ ምን ያህል ኮሚትመንት ያንን ሰዓት ወስደን ምን ማድረግ እንዳለብን based
on the kids need decide ማድረግ ይኖርብናል ብዬ ነው የማስበው እና ሶሳይቲ ወደድንም ጠላንም ጃጅ ማድረጉ አይቀርም we can't please we can't please እና ለኛ ግን ኮምፎርታብል በሆነ መንገድ ልጆቻችን ይጠቅማል ብለን የምናስባቸውን ነገሮች ማድረግ ያለብን ነው ሰፖርት ሲስተሙ ይለያያል አሁን አክቹዋሊ ወደ መኪም ስንሄድ እንደሱ ማውራት እንችላለንና መኪ እንኳን ደህና መጣሽ ራስሽን It's good to have you here. ያው ይሰማል ራስሽን አስተዋውቂና then ወደ አንቺ ቶፒክ እንሄዳለን Okay. በእንግሊዝኛ ማውራት እችላለሁ? Can I remix a little bit, you know? Mix እያደረግሽ ማውሪ እንግሊዝኛም ከሆነ comfortable የምትሆኚ I know አውርተናልና feel comfortable in any ማውራት በምትችይው ራስሽን በስርዓቱ ኤክስፕሬስ ማድረግ የምትችይበትን ቋንቋ ተጠቀሚ መኪ እባላለሁ I'm from Canada. I was born here, so ለዛ ነው remix ማድረገው የሁለት ልጆች እናት ነኝ my daughter is 5 and my son is 3, so a really exciting period. And happy Mother's Day and thank you for having me. So name Mauro, I've titled it They've Left, Now What? The extended family version. Nibal topic now. So personally, I don't like to use the word single mom. I'm a solo mom, solo parent. I don't like the term single. I don't know. That's just me. I never wanted to. I mean, money right? I think. So it's just something. It's been like so habits or something. But until this day, to be very honest with you, but I'm becoming title now and also accept marig I'm just, going to be honest with that. I never envisioned my life and nothing so like the fikr that I saw was just like so beautiful and then that's what I want for my kids, right? So it's just, I've been sad for, now I'm healing. Like this Mother's Day is actually, now I feel like myself again and that. What's really but the bela የሆነ ነገር is like in our culture ለቅሶ ሲባል ምናምን ሁሉም ሰው ይሮጣል and there's so much like excuse me for saying this but like hopefully I don't get hate but fake tears ለብዙ ሰው is just like if you don't cry ምናምን ይባላል and I'm just like wait what about like us who are living we always say like people cry more people receive more roses simotu or flowers ምናምን ነገር እና my I guess encouragements with this is like with back to my topic because I'm circling Hedu that person has left they've packed their bags whatever the case is how about yennasu betasab why is it that everybody else like they pack their bags and left too and not my encouragement is to the extended family whether you're in my situation or you're married or whatever the case is think about people who are in my situation and not reach out to them, be supportive, like a person in their lives. You don't have to leave because that's Oga, they've already left. They've impacted that family more than you can imagine. So just that's my encouragement because it takes a village to raise kids. I'm Correct. Sure you guys are in the States. I'm in Canada. I don't even know yet. I've lived there for a little bit. Good. I'm born here and not. It's so hard. We all know, but we're not that close to people. Thankfully, I've chosen to live so close. I can see my parents' house almost through my window. That's a choice that I made because I know I want that support. I need that support. You know what I mean? And not when you're by yourself. You're doing everything. That's just like is just. Please reach out to people who are by themselves. Don't abandon them. Abandonment is like the worst thing. And not only are you impacting the mom, obviously, they need that love from you too. And the stability is so important in people's lives. And just like, I think with our culture, we don't actually understand the mental and emotional impact that we can have on the next generation by just being there. Even if you don't like Lene, for example, I don't have like drama good. Even if that's the case, if you don't want to be there physically, be there, drop off something to their house, whether it's like transferring something, just to say that you're there. Last week I posted something like
5 of them, 10 of them, whatever, they're on my stories right away. I'm like, I was just so angry. I'm going to be honest with you. I was like, and then I wrote something because that's how I am. I don't shut my mouth. And I'm like, you guys are fake. I'm not trying to disrespect anyone again. Let's not just be fake. Let's not run to Lexo. Let's not run to someone's stories. Let's actually be there for people. And I think that's my story. That's what I wanted to come across and say. Let's just show love, be love, and impact the next generation. Because forget about us as moms. Like, don't forget about us. Really think about how they're gonna impact the next generation. And that's what I wanted to say. A long story. I like the way you said it. Extended family makes an impact. And not divorce simeta, የተለያየ ነገር መለያየት ሲመጣ ከዛ ሰው ጋር መለያየት doesn't mean የቀረውን ቤተሰብ በሙሉ ፓክ አድርጎ መሄድ አለበት ማለት አይደለም እና ጥሩ አባባል ነው ጥያቄሽም ጥሩ ነውና ዲዲ እዚህ ላይ መጨመር ምንችም በዛ ደግሞ መተሽ ለኛ ህብረተሰብ ራሱ አሁን ሲንግል ማም ሆኖ ማውራት እንደዚህ ነው ብሎ መናገሩ ያልተለመደም ነገር ስለሆነ መተሽ vulnerable ሆነሽ እንደዚህ ታውሪ ለሌሎች ሴቶችም ለሌሎች እናቶች በዚህ ሲቹዌሽን ላይ ላሉ ትምርትም ማበረታተምትም ስለሆነ የሚሆነው በጣም አመሰግንሻለሁ መተሽነን የራስሽን እና ራሱን የቻለ ሁሌ ያለው ሁሉንም እና እዚህ የምናመጣቸው 5-6 ደቂቃ እየሰጠን የምናወራው ሳይሆን የሲንግል ማም ኢፌክት ኢምፓክቱ ራሱ ሜንታል ሄልዝ ላይም ብዙ ራሱን ይችላል የሚስ ፕሮግራም ስላለ we'll talk in detail ሌላ ምን ማድረግ እንደምንችል ከሱ በፊት ግን ዲዲ እዚህ ላይ የምትጨምሪው ነገር ወደ አንቺ ልምጣ Sure. Thank you so much. Thank you so much for coming and sharing, and I salute you. As a solo mom doing what, you know, cannot meet the back and I can't imagine. So thank you so much. Share I think የሆነ ነገር ብለሻል like ለልጆቹ ራሱ ከኔ አልፎ like ለልጆቹ ራሱ ምን አይነት impact እንዳለው right so አለመሄድ abandon አለመደረግ and yeah you're right yeah so and the parents ከቤት መውጣቱ already have impacted more than enough right and it doesn't mean it's not going into the kind of I think judgment ውስጥ መግባትም አይደለም እሱ it's not anyone's job to begin with ግን regardless ያ ትክክል ምርጫ ራሱ ሆኖ still impactቱ በጣም significant ነው ግን አንድ ሰው እንግዲህ I think ይሄ በብዛት በጥናት ደረጃ በሳይንስ ደረጃ የሚደገፍ ነገር ነው we can't prevent ነገሮች from happening the trauma abandonment is trauma right so እነዚህ በህይወት ውስጥ ከባድ የምንላቸው ነገሮች we can't always prevent them ግን ከሱ ለሱ መቋቋሚያ የሚጠቅመን ነገር is relationships and relationships ስለ አንድ ሰው right እነዚህ አሁን እንግዲህ extended family ካልቻቸው ውስጥ አንድ ሁለት ሰው ራሱ if they say we're still here የሚለውን message ለልጆች መስጠት it's that's the major resilience factor right ልጆችንም ሆነ አዋቂንም ሆነ ከክፉ ነገር መጠበቅ በ100% ከክፉ ነገር መጠበቅ አንችልም ግን ያንን ነገር ተቋቁመው ከዛ ደግሞ አልፈው impacted ብቻ አይደለም ከዛ አልፈው እንደም ህይወታቸው በሱ ላይ ተመስርቶ post traumatic growth ምንለው ሁሉ አለ አይደለ እዛ ደረጃ እንዲደርሱ የሚያደርገው that's it and relationship and ደግሞ literally ነው የምለው አንድ ሰው I'm still here የሚል ሰው መኖሩና I'm so glad ያንን ነገር ማንሳትሽ ምክንያቱም it changes ያንን መንገድ በእንደዚህ አይነት ህይወት ውስጥ ለሚያልፉ ልጆችም እናቶችም ራሱ it changes ያንን trajectory right this doesn't have to be the defining factor ላንቺም ሆነ ለልጆች so I hope you find that person and ለልጆች ብቻ ሳይሆን ላንቺ because you deserve that yeah I just want to say too if that's okay I'm not talking about my family is the best I know if you yeah I just wanted to that side that's what usually happens so I just wanted to clear that up so all the love for my family ላይ ልክ ነሽ እሱ ላይ ለመጨመር ሃይሃኒዬ ወደ አንቺ እመጣለሁ አንድ ነገር ሌላ ብዙ ጊዜ ዲቮርስ ራሱን የቻለ ብዙ የምናወራበት መንገድ ስለሆነ ብዙ ጊዜ ደግሞ ከሌላው ከዛ ፋሚሊ ደግሞ አሁን ያንቺ መተሽ vulnerable ሆኖ I'm here still stay connected ብለሽ መጠየቅሽ ራሱ ትልቅ ነገር ነው ምክንያቱም ብዙ ጊዜ ልክ ዲቮርስ ሲመጣ ምንድነው የሚደረገው ስፔሻሊ ሴቶች ላይ የሚታየው ነው ልጆቹን ይዘው ይጣፋሉ ይሄዳሉ ቆረጡን እኮ ከልጆቼ ከግራንድ ልጆቼም ላይዩን ብለው ኮምፕሌኑንም እንሰማለን
ከዛኛው ሳይድ ያንቺ ግን መጥቶ እኔም አለው ከዛ ሰው ጋር ስለተለያየው ከአባት ጋር ስለተለያየው ብቻ እናንተ ሙሉን ከዚህ ውስጥ ወጣችሁ ማለት አይደለም ብለሽ ኢንቫይት ማድረግሽና ጆይን አድርጉ ማለትሽ ራሱ ትልቅ መልእክት ነው ብዬ ነው የማስበው ምክንያቱም ማንኛውም ነገር መለያየት አግሊነቱንም የሚያጎላ ስለሆነ ያንቺ አሁን ትልቁ ማቹሪቲሽን ብቻ ሳይሆን የሚያሳየው ከራስሽ አልፈሽ ለልጆቹ they need that relationship ብለሽ የነሱን mental health የነሱን ፍላጎት ማሟላት መፈለግሽ እግዚአብሔር ይባርክሽ ምክንያቱም ብዙ ጊዜ በእኛ ህብረተሰብን በሌላውም የምናየው ነውና ዲቮርስ ራሱ በጣም አግሊነትን ብዙ ነገሮችን ይዞ የሚመጣ ነገር ስለሆነ ኑ አንድ ላይ ነን የሚለውን ነገር መናገርሽ በትልቅ ሌላው ሙሉ ትልቅ ትምህርት ይሆናል ብዬ ስለማስብ እግዚአብሔር ይባርክሽ ስለተናገርሽ Amen. Thank you so much. I'm gonna get off, right? Thank you Meki. Yeah, we'll talk እናንቺ more እናወራለን ራሱን ይሄ ይቻለ ለኛ ህብረተሰብ በጣም የሚያስፈልግ ነው ከተለያዩ በኋላ በሰላም መኖር ምን ማለት ይመስላል ለሚለው ነገር በግራጅ ብቻ ሳይሆን በጥላቻ እንትኑ አንድ ያንቺንም ሜንታሊቲ ሲጎዳል ያንቺ ደግሞ ተጎዳሽ ማለት ደግሞ አሁን እንደምናወራው ሊዲ ሞረዚ ላይ ታወራለች ያንቺ ጥሩ አለመሆን ልጆቹን ነው የሚጎዳውና ያንን ሳይክል አንድ ሰው ማቆም አለበትና ማቹር ሆኖ መቅረብ አለበትና እግዚአብሔር ይባርክሽ ለተናገርሽው መተሽም vulnerable ሆነሽም ስላወራሽና we'll talk more. Okay. Thank you Meki. Okay. እግዚአብሔር ይባርክሽ. Bye. Hi honey, Dinesh, welcome back again to the Yoftahe Show. Hi everyone. It's a blessing to have you back here. Thank you for having me and happy Mother's Day to all the wonderful mothers. Thank you. So ራስሽን አስተዋውቂና ስለላቀርለም ታቀርቢልን I was going back and forth she empower account ላይ ነሽ አይደል? Am I not on the intent? Can I ባንቺ ነው መሰለኝ የገባሽውና so I wasn't sure which one. Yeah, you can leave and come back. I'm so sorry. Okay, yeah, I was I'll send you send me the request under the She Empower. Yes, perfect. Thank you. I'm sorry. Okay. Bye honey. Okay, bye. So ሀኒም እስከምትመለስ ድረስ ሊዲያ አሁን እዚሁ ላይ እንግዲህ እናትነትን ማክበር አብሮ መኖርን ሴሌብሬት እያደረግን ነው how to make it balance ስለ ሲንግል ማም ሆኖ ደግሞ ሲኖር ራሱን የሚያመጣ ቻሌንጅም አለው በዛ ላይ ደግሞ ምንድነው ሶሳይቲም ራሱ ችለን መቀመጥ የምንችልበት ነገር ራሱ ችግር ስላለው ሀኒ እስከምትመለስ ድረስ እሱ ላይ ትንሽ ነካክተሽዋል እሱን ብትነኪው Absolutely. So እንግዲህ I think እንዳልከው ነው በጣም ረጅም ዲስከሽን የሚያስፈልገው ነገር ነው ግን ዋናው እንግዲህ በኮሚኒቲ ውስጥ larger society accept ገና ባያደርገውም ራሱ የተወሰኑ ሰዎችን አይደንቲፋይ ማድረግ ምክንያቱም social support is going to be important በእንደዚህ አይነት ውስጥ አንድ ሴት ስታልፍ right practically ልጆቹን በመታሳደግበት ሰዓት የሚረዳ ሰው ከሌለ everything else it's not going to be በቃ የሚቻል ነገር አይሆንም right ራስን መንከባከብም ከሚለው ጀምሮ ከትንሹ ነገር ጀምሮ practically በጣም የሚያስቸግር ነገር ነው የሚሆነውና የመጀመሪያው ነገር የምለው እኔ it's finding social support in any way you can እና እነዚህ አይነት ነገሮች ደግሞ ባሰብናቸው ቦታዎች ላይ ሆን ይችላል የምናገኛቸው በራሳችን ፋሚሊ ውስጥ ላይ ሆን ይችላል በጓደኛ ራሱ ውስጥ ላይ ሆን ይችላል right ግን ከዛ ሰፋ አድርገን ካየን ግን እንዳልኩት በማናስብበት ቦታ እንግዲህ የተለያዩ ሰፖርት የምናገኝባቸው ሁኔታዎች አሉና ያ ይሆን የመጀመሪያው ስራችን ያ ይሆናል ማንን እናገኝ right ይሄንን የሚረዳን ይሄንን ጀጅ የሚያደርገን ሳይሆን አብሮን ይሄንን ነገር እንድንወጣ ሊረዳን ይችላል ብለን የምናስበው ማን ነው ብለን ያንን ሰው አይደንቲፋይ ማድረግ ይረዳል ብዬ አስባለሁ ከዛ ቀጥሎ ነው ኦኬ ከዛ ራሳችንን ሪዲፋይን የምናደርግበት ሁኔታ ውስጥ እንገባለን ማለት ነው ምክንያቱም ብዙ ነገሩ ከሚታየው ውጭ አሁን ስለ ዲቮርስ ስናነሳ ወይም ደግሞ ሰፐሬሽን ስናነሳ ከሚታየው በቃ ተለያዩ ከዛ ፕራክቲካል የሆኑ ችግሮች አሉ ኦፍ ኮርስ ልጆቹንም ጋር የተያያዘ ነገሮች አሉ ከዛም አልፎ ሌላ ሎስ አለ ህይወት ከጠበቅነው ውጪ መሆኑ በቤትኛው ሰዓት አንድ ሰው ለዚህ አይነት ነገር አይዘጋጅም
አይደለ ሶ ያሰብነው ያለምነው ህይወት አለ ያንን ማጣት በራሱ ሎስ ነው ሶ እሱን ራሱ እንደ ሎስ ግሪቭ የምናረግበት ጊዜ መስጠት አለብን ለራሳችን ቶሎ ሄል አድርጎ ወደሚቀጥለው ነገር መሄድ ሳይሆን ለራሳችን ልክ ምንም ነገር ስናጣ ግሪቭ እንግዲህ በሞት ብቻ አይደለም የሚመጣው ግሪቭ አይደል እና ያንን ያሰብነውን ያለምነውን ህይወት ማጣት ራሱ ግሪቪንግ ያስፈልጋል ብዬ አስባለሁ ያንን የምናደርገው እንግዲህ ይሄን ሰው ያገኘነው ሰው ጋር እንደልባችን አውርተንም ሆነ በየትኛው መልክ ስሜታችንን ገልጸን የምናልፍበት ነገር ሲሆን ነው ማለት ነው ከዛ ቀጥሎ ነው ኦኬ ህይወት እንዳሰብኩት አይደለም ይሄ ነው እንዴት አድርጌ ነው አሁን እንደገና ሪዲፋይን ማድረገው እኔ ማን ነኝ የሚለውን እኔ ምን አይነት እናት ነኝ የሚለውን አይደለ እንግዲህ ዛሬ ስለ እናቶች ስለምናወራው ይሄ ኦፍ ኮርስ በየትኛውም ሳይድ ሊሆን ይችላል ግን ሪዴፊኒሽን ሪዲፋይኒንግ ማድረግ ውስጥ እንገባለን ከዛ ደግሞ ከዛ አልፈን ልጆቻችንን እንዴት ነው የነሱስ ህይወት በዚህ ብቻ የሚገለጽ እንዳይሆን የምናደርገው right ብዙ ነገሮች I think especially ልጆች ስናንሽ ሲሆኑ አያውቁም ብለን ብዙ ማናስረዳቸው ነገሮች አሉ ስለዚህ ብዙ ነገሮችን ለራሳቸው ብዙ ጥያቄዎችን ለራሳቸው ምላሽ ይሰጣሉ ብዙ ጊዜ ያጥሩ አይደለም ምክንያቱም ለራሳቸው የሚሰጡት ምላሽ ከእውነታው ብዙ ይራቃ ነው ራሳቸውን ብሌም የማድረግ ወይም ደግሞ ከዛ አልፎ አንድን ወላጅ ብቻ ብሌም የማድረግ ብቻ ብዙዎቹ ትክክለኛው መልስ የሚሰጥ አስተሳሰብ ላይ ያሉበት ሁኔታ ላይ ሆን ይችላልና እንዴት አድርገን ነው ለልጆቻችንስ በተቻለ መጠን ግልጽ በሆነ መንገድ ልናናግራቸው የምንችለው እንደዚህ አይነት ነገር ሲፈጠር የመጀመሪያው ፖይንት ቢይንግ የእናንተ ጥፋት አይደለም የሚለውን ነገር right so I think redefine family ብለን ስናስብ ኦኬ እንደዚህ ይሄ ነገር ተፈጥሯል ከዚህ በኋላ እንደዚህ ነው የምንሄደው ግን ቁጭ ብለን ደግሞ ያጣነውን ነገር like so አንድ ሰው ሲሞት ዝም ብለን ተነስተን አንቀጥል ቁጭ ብለን ጊዜ እንሰጠዋለን እንድናዘን አይደለ ልጆችም እኛም ራሳችን እንድናዘን መፍቀድ አይ በቃ እርሹ አንቺ እሱን ወይም ደግሞ በቃ አሁንማ እንደ ስካይ ዛሬ ድረስ ስለሱ ታወራለሽ ነው right ሁሉም ፕሮሰስ የተለያየ ነው እኔ ራሱ የእያንዳንዱ ሰው ግሪቭ የሚያደርግበት ነገር ደግሞ ለሂሊንግ በጣም አስፈላጊ ነገር ነው ዘለሮ የምናልፈው ነገር አይደለም ሰው እንግዲህ እንዳልኩ ይሄ ረጅም ነገር የሚያስፈልገው ነገር ነው እና ሾ ሌላ እንግዳ already ከገባ yeah no definitely that show on she empowered request እየላኩላት I think አቃታት መሰለኝ መግባት እያለች ነው let me just do one thing send it again እና እንደተናገርሽው ብዙ ጊዜ ራሱን የቻለ ሶሳይቲ ቢለው has to start ከኛ እኛም ደግሞ ሰፖርቱን ኦኬ የሳኒ በቃ በሃኒ በሚለው ግቢና እሱን ሪኩዌስት ልክልሻለሁ ያኛው አልሰራልኛለች ለዚህ ነው ከይቅርታ ጋር we can have you back under ሃኒ መተሽ join ልታደርጊኝ ትችላለሽ ሪኩዌስት ልክልሻለሁና at the end of the day it's a mindset አቀባበላችን ምንድነው መጥፎ ምንድነው ጥሩ ብለን የምንለው ነውና ሶሳይቲ ጃጅ ያረጋኛል ብለን የምንል ከሆነ ራሳችንን ሪዘርቭ አድርገን ከብዙ ነገሮች ላይ እንቆጠባለን ማለት ነው ልጆቻችንን የሚጠቅመንን ነገር ደግሞ ሲሆን ማወቅ ያለብን እርዳታ መጠየቁ it's okay እና አንዱ ሰውም ቢቢል ባያቀው እንዳንቺ አይነት ሰዎች በዚህ ምድር ላይ ያላችሁት let me see do you see me Emil I'll get someone else in there you'll switch over yeah ሃኒ በቃ switch over አድርገሽ ነይ በሱ ልክልሻለሁ ማለት ነው let me see ይቅርታ ጋር okay በሺ ፓወር ልትገባ ነበር አካውንቱ አልሰራላት for whatever reason እና like I was saying it's like ባላንሱንና አንዳንዴ መጠየቅ አለመፈለጉ ሰፖርት አለመጠየቁ ራሱ ሶሳይቲው ኋላ ሊጎትተን የሚችል ስለሆነ እሱን ማወቅ አለብን ማለት ነው ሰላም አይዳ እንዴት ነሽ ሰላም ዮፍታሄ ሶሪ በጣም መንዳት ነበረብኝ ስለዚህ I had to leave no ምንም ችግር የለም ስምሽን አላየሁትም ነበር ሆፕ በሚለው I was looking for Aida እና አላወኩትም ነበር ለሱ ነው okay ጥሩ ወዳንቺ እንምጣ ነው መንገድ ላይ ስለሆንሽ ረጅም መንገድ ስላለሽ ልምጣና ራስሽን አስተዋውቀሽ ዛሬ ማውራት የፈለግሽን ቶፒክ ወዳንቺ እንሂድ
እሺ እንግዲህ ያው ስሜ አይዳ አማረ እባላለሁኝ። የሶስት ልጆች እናት ነኝ። የሆፕ ፎር ስፔሻል ኤጁኬሽን የሚባል በጎ አድራጎት ድርጅት አለኝ። እሱም ደግሞ በስፔሻል ኤጁኬሽን ፕሮፌሽናል ዲቨሎፕመንት እና አዌርነስ ከሪኩለም ቢልዲንግ ላይ የሚያተኩር ነው። አብዛኛውን ጊዜ በኢትዮጵያ ኢትዮጵያ አካባቢ ነው የምንሰራው ያለ ነው። እንዳልኩት የሶስት ልጆች እናት ነኝ እኔና ባለቤቴ። የዛሬው እንግዲህ ርዕስ የመረጥኩት the fun side of autism የሚለው ነው። ኦቲዝም ያለበት ልጅ አለኝ። ሁለተኛው ልጄ ነው፣ የ15 ዓመት ልጄ ነው። እና ከሁሉም አስቀድሜ ግን ይቅርታ ለአድማጮች እናቶች በአጠቃላይ እንኳን አደረሳችሁ ሃፒ ማዘርስ ዴይ እላለሁኝ። የርዕሴን ዛሬ የመረጥኩበት the fun side of autism ብዬ የመረጥኩበት ምክንያት ልጄን ሳሳድግ የሚያጋጥሙኝ አንዳንድ ያሳለፍናቸው በጣም ደስ የሚሉ ፋን ብዬ የማስባቸውን ጊዜዎች ላይ የሚያተኩር ነው። እዚህ ላይ ያተኮርኩበት ምክንያት ደግሞ አብዛኛውን ጊዜ እናቶች ስንባል ወይም ወላጆች ስንባል ምን ማድረግ ነው ያለብን፣ እንዴት ነው የምንረዳቸው እነዚህን ልጆች፣ ደግሞ ችግር ደግሞ ከወደፊቱ ደግሞ እንበደርና ስንሞት ምንድነው የሚሆኑት ምናምን የሚል ነገር ላይ ነው ብዙ ጊዜ የምናሳልፈው የዛሬውን ሳይሆን። ስለዚህ ያንን እንደዛ ባደረግን ቁጥር ምንድነው ሀፕን የሚያደርገው የልጆቻችንን ፋን የሆኑበት ፐርሰናሊቲያቸውን እነሱን ማወቅ ያቅተናል። ኢንጆይ ማድረግ የምናደርግበትን ጊዜ ይሰርቅብናል። እና ያንን እንደዛ እንዳይሆን ያንን በማሰብ ነው። ሶሪ ፑል ኦቨር እያደረኩኝ ነው። ያንን በማሰብ ነው ይሄንን እንትን የመረጥኩት። እንግዲህ ይሄን ስናገር ያው ከባድ ነገሮች አይደሉም። ስፔሻል ኒድስ ያላቸው ልጆች ማሳደግ ከባድ አይደለም ማለት አይደለም። ከባድ ነው፣ ግን we need to like take a step back እና enjoy ማድረግ አለብን። እኛ ደግሞ እነሱን enjoy ስናደርጋቸው አክሴፕት እንደተደረጉ ስለሚገባቸው በጣም ደስተኞች ይሆናሉ። እና at the end of the day ደስተኞች ልጆች ነው ሬዝ ማድረግ የምንፈልገው አይደለም። ስለዚህ እዛ ላይ ሁላችንም ብናተኩርበት በጣም ጥሩ ነው ብዬ አስባለሁኝ። አሁን እንግዲህ ጥቂት ያሳለፍናቸውን ጊዜዎች ደግሞ እንትን ሜንሽን ባደርግ የሶስተኛውን ልጄን እንትን እርጉዝ ሆኜ ሁለተኛው ልጄ ኦቲዝም ያለበት የ3 ዓመት ልጅ ነበረ። በዛን ጊዜ አውት ኦፍ ታውን ባለቤቴ መሄድ አልቻለም ነበረ። አውት ኦፍ ታውን ለግራጁዌሽን ይዣቸው ሄድኩኝ ሁለቱ ልጆቼ። እና እዛ ግራጁዌሽን ፓርቲ ላይ አንዱ ሰውዬ በጣም ሰክሮ በጣም እየተወላገደ እየዘለለ ዳንስ ፍሎሩ ላይ ሰዎችን አስቸገረ። እና በቃ ሁሉ ሰው እሱ ተው የሚለው ሰው አልነበረም። ሁሉ ሰው በጣም እንትን ያው ባደር ተደርጎ ነበረ፣ ግን ማንም ምንም የሚለው ሰው አልነበረም። እና የዛን ጊዜ ታዲያ ልጄ ሄዶ ኦቲዝም ያለበት ልጅ ሄዶ እጁን ያዘውና ከዳንስ ፍሎሩ ወስዶ ጠረጴዛ ወንበር ላይ አስቀመጠው። ሰው ሁሉ ያየው ነበረ፣ ሁሉም ሰው ያየው ነበር ምን ሊያደርግ ነው ብሎ። እኔ ራሴ በቃ በጣም ደንግጬ ነበረ እና ዝም ብዬ አየዋለሁ። ታዲያ ሰውዬው የሰከረው ሰውዬ ሊያቅፈኝ ነው ብሎ ጎንበስ ሲል ሰውዬው መላጣ ነው፣ ምንም ጸጉር የለውም። ልጄ በሁለት እጁ ጭንቅላቱን እንዲያሻ all gone ብሎ አለው። እና ሰውየው በቃ በጣም ከመሳቁን አቆሞ በቃ በጣም ተከፍቶ ከዛን ጊዜ በኋላ ግን ከዛ ወንበር አልተነሳም። የሁላችንም አንተ ይበጣል አይዛን ጊዜ እና ምንም ቢያስደነግጥ በጣም የሚያስደስት ጊዜ ነበረ። ግን ያው ልጄ ለነገሩ
እሱ መዝለሉን መረበሹን አይደለም ያተኮረው ለካ ጸጉር የሌለው ሰው የመጀመሪያ ጊዜው ነው ያየው እና በጣም ገርሞት በዛ ምክንያት ነው እንትን ያለው እና እሱ አንድ ማልረሳው ነገር ነው ደግሞ ትንሽ አደግ ካለ በኋላ ደግሞ 7 አመቱ አካባቢ እያለ ወክ ስናደርግ አንዲት ሴትዮ ከፊት ለፊታችን ወክ ታደርጋለች እና እኔ ምን እንደነካት አላውቅም በቃ ተንደርድራ ተደነፋፍቃ በጣም ሎንግ ዌይ ነው እንትን ያለችው የተንገዳገደችው ባፍጤሟ ሄዳ ድፍት አለች እና በጣም የሚያስደነግጥ በጣም ከው የሚያስብል አወዳደቅ ነበረ እና ሳላስበው ልጄ በጣም በቃ ኦልሞስት እንባውን ስኪል ድረስ ሳቀ እና እሱ የሴትዮዋን የመደንገጥ በቃ በጣም ኮንሰርን የሆንኩበት አይን ትቼ በሱ አይን እንዳያደረገኝና እኔ ራሴን መቆጣጠር አቃተኝ በቃ እሱ በጣም አሳቀኝ ግን እሱ ደግሞ ይለፍ ትረፍ ብሎ ሄዶ አይ በቃ እንትን ሌላት ነው ብዬ አብሬ ወክ ሳደርግ ሄዶ ዱረጌን አላት እንደዚህ ያሉ በጣም ነገሮች አሉት በቃ በጣም ኤክስፔክት ማላደርጋቸው ነገሮች በጣም የሚያስቆይ ነገሮች ያደርጋል እና ሌላው አንድ የመጨረሻ የምናገረው ነገር ይሄ እኔን በጣም የሚያስደስተኝ ነገር ነው ልጄ ነው እንትን ያው ድግስ ይወዳል በጣም ድግስ ይወዳል እና በሬስቶራንት መብላት ወይም ትጎ ምናምን መጥቶ በቃ ድግስ በኃይል ይወዳል ሶ አሁን ቫለንታይንስ ዴይ ሲመጣ በርዝዴይ ሲመጣ ማዘርስ ዴይ ሲመጣ ባለቤቴ ካላንደር አያስፈልገው 3 weeks before ማን ነው የሚመጣው ምንድነው ኦርደር የምናደርገው ማን ነው እንትን የሚለው every day ጥያቄው እሱ ነው እና እኔም ደግሞ በቃ ባለቤቴ ገና ረስቶት እናደዳለሁኝ ብዬ እነዚህ ሰረል የሆኑ ሂንቶች መስጠት አቆምያለሁ it's been years እና ገላግሎኛል by the way ያው ባለቤቴም ደግሞ በጣም ተገላግሏል በቃ ካሁን የሚል ራሱን ስትሬስ ለቆታል እግዚአብሔር ይስጥህ ነው የሚለው ስለዚህ እናቶች እንግዲህ ቤተሰቦች በአጠቃላይ አምሹር ሁላችሁም የራሳችሁ የሆነ ስቶሪ አላችሁ እዛ ላይ በቃ ስዊት የሆኑት ስቶሪያችን ላይ ስዊት የሆኑት በቃ ጣፋጭ የሆኑት ታሪኮች ላይ ኮንሰንትሬት ብናደርግ ልጆቻችንን ሞር ኤነርጃይዝድ ሆነን ሞር ልንደርስላቸውና በቃ በጣም በፋን ወይ ፐርሰናሊቲያቸውን ልናውቅላቸው እንችላለን እና ይሄን ነው እንግዲህ ዛሬ እምለው ትኩረታችንን እዛ ላይ እናድርግ ነው እምለው መልካም የእናቶች ቀን ይሄ በዚህ አጠቃልላለሁ thank you አይዳይ እግዚአብሔር ይባርክሽ ምክንያቱም አውቲዝምን ስናወራ ብዙ ጊዜ ጭንቀቱን ችግሩን ብቻ ነው ሌላው ሰው ሊያውቅ የሚችለውና making it fun ያለውን ምክንያቱም ሌሎች ልጆቻችንን እኮ ቢያደርጉት እንስቅ ነበር ግን ከአውቲዝም ልጆች ብቻ ስለመጣ ስንል ኤክስፔክቴሽናችን አንዳንዴ unrealistic የሆነ ቦታ ነው የምንሄደውና የሌለውን ስትሬስ ጨምረን ነውና sometimes I feel bad እኔም ራሴ 17 ዓመት ልጅ ስላለኝ አውቃለሁና we want them to be perfect all the time እና ያኔ ስትሬሱ unrealistic ሆኖ የሚያልፍ ነገር ስላለ ይሄንን መተሽ እንደ ቀልድ አድርገሽ የምታወሪያቸው ያቀረብሻቸው አሁን I'm going to remember all gone ሁሌ ነው ማስታወሰው ነው መንገድ ላይ ስንሄድ እኔ በቃ ጸጉር የሌለው ሰው ሳይ ቶሎ እጁን ይዝ ነበር እና እሱን ፋሲኔሽን ግን ፊቱ ላይ ሳየው በጣም ያስቀኛል anyway ያው there's beauty in imperfection
correct. So That's what that's good said. ያ እዛ ላይ በዚህ አጠቃልላለሁ። እግዚአብሔር ይባርክሽ። እሺ እንግዲህ እዚህ ላይ በጣም የሚጨምሪው ነገር ካለ ወደ ሀኒ ከመሄድ በፊት እና Beautiful. አይዳን እንትን መንገድ ላይም ስለሆነች በሰላም እንድትነዳ ከመልቀቃችን በፊት Thank you. I think this is a beautiful lens. አይደለ? እንዳላችሁት I love the do it again ነው። እኔ ደግሞ I think ከዚህ በኋላ ማብረታ አመጆ ሄጄ ነው ባለቤቴ ነግሬው እያልኩኝ ነው። But you know, like ሁሌ እንትኑ ላይ ነው የምናስበው እንዳልከው ነው like just perfection. I expecting more than we would expect any other kid አይደል? እና ለዛ ነው ብዙ ጊዜ እንደውም እላለሁ like this is a kid with autism. Autistic የሚለው ነገር ራሱ ከልጅ በፊት መምጣት የለበትም አይደለ? like ብዙ ጊዜ it's like autism የሚለውን ነገር ስንሰማ that's it, the whole child በዛ lens ውስጥ ነው የሚታየው። ግን of course ልጅ ነው ብዙ personality there are different things that you know personality ውስጥ ያሉ እና thank you so much ስላካፈልሽን and showing the kid side like you know just seeing him ነው የሚያሳየው እና I think በጣም ብዙ መማር እንችላለን ከዚህ like it's just one more thing that we need to pay attention to. Yeah, thank you thank you Aida. Okay, we'll talk more some አይዳን ብዙ የምትሰራው ፕሮግራሞች አሉ ፎሎ በማድረግ autism ላይ የሚሰራናቸው ብዙ ፕሮግራሞች አሉ። ዩቲዩብም አላት የዩቲዩብ ቻናሉን you can follow her እና ይሄን የምወደው ነገር ምንድነው የምንማምርበት የተለያየ ብዙ ጊዜ የማይወራ በእኛ ህብረተሰብ ታቡ ብለን የምናስቀምጣቸውን ነገሮች እነዚህ ሶሻል ሚዲያ ላይ መተን ስናወራቸው we can make it እና at this moment I know አንድ ሴት አንድን አባትም ገና ለገና የአውቲዝም ዳያግኖሲስ ተሰጥቷቸው ምንድነው የምንሆነው ህይወቴ ሊቀየር ነው ህይወቴ ሊረበሽ ነው ብሎ የሚያስቡ አሉና ሰፖርት ሲስተምም እንዳለ ብቻችሁን እንዳልሆናችሁ there is a fun side of it and accept ስናረጋው ነውና ልጆቻችን ብዙ ጊዜ ዲሌይ እና ማይሆን ነገር ውስጥ የምናስገባቸው ምንድነው መጀመሪያ የኛ አክሰፕት ማድረግ እና ያንን ኮምፎርታብል ሆነን እስከምንቀርብ ድረስ የልጆቹ የሚያስፈልጋቸውን ሰፖርት ወደ ኋላ ልናስቀር ስለምንችል በተቻለን መጠን የኛን አክሰፕታንስ የኛን አዌርነስ እና የኛን ኤዱኬሽን ማሳደግ አለብንና ብዙ በእነሱ የምናወራቸው የተለያዩ ነገሮች አሉ። እንግዲህ እኔ all gone ይዣለሁ ሊዲያ do it again ሀኒ ምን እንዳያሽ ንገሪያትና አይዳን ቻው እንላታለን። I like the do it again. I mean, because when you think about it, our children, no matter what label is put on them, no matter what, they're just kids. They're just kids full of so much personality, so much love, so much excitement, and not like to see things in their perspective. It's like, oh my God, did you just say do it again? Like, what? Oh my God. What? You know, like you don't expect that, like, you know. So I love it. I love it. What are you gonna do? What are you really gonna do? Just go with it. Like, yeah, you're right. So do it again. Let me see. How did she do it? How did it happen? Thank you Aida. መልካም መንገድ. We'll talk. Okay. Thank you. ሀኒዬ እንኳን ደህና መጣሽ ነው በሺምፓወር መግባት አልተቻለም። እስኪ እንደገና ራስሽን It's okay. It happens sometimes. ግን ጦርነቱ ኦፕሽን መኖሩም ሁለት አካውንት መኖሩም that's good. Yes. Yeah, so hi ስለ everyone. ራስሽ ትንሽ አስተዋውቂና then we can go on your topic. Okay. Okay, I'm a little full. I ate too much, so I'm gonna try not to talk as much. But hi everyone, my name is Hani or Hanna. I am a mom of two. I have a 7-year-old and I have a 1-year-old. And I'm a huge, when I say huge, I'm a huge advocate for mothers and for women all around, and especially when it comes to postpartum depression and anxiety. I am big on that. I love connecting with other moms. I know we all have that one common ground or one common thing that we all can relate, or mothers can relate, is we want to be the best that we can for our children. So no matter what I'm doing, maybe it's not right. Maybe what I'm doing is not right. And another mom can inspire me to be better or to do better, or to recognize that what I'm doing is okay, but I can adjust it a little bit to make it even
much better, much more positive, not only for my children, but for myself as well. So I am huge, huge on that. So when it comes to Mother's Day, I just want to celebrate all of the moms, single mother, and also mothers who are dealing with infertility issues. That's big. Within our culture, that's not talked about. We don't discuss that. It's not an ideal topic for anyone to embrace. I don't know why. It's common. It's normal, you know? So I want to acknowledge the mothers out there as well. And I also want to acknowledge all of the moms out there who have lost a child. It's difficult. And you're still a mom. You're still a mom forever. No matter what the situation is, you're still a mom and you're still inspiring other mothers within your community. So I just want to acknowledge that. And that's all about me. No, honey, it's That's a very lot. powerful. ብዙ ነገር ነው በአንድ ጊዜ ነካሽው እና especially እኔም I just want to make sure to acknowledge ልጅን ማጣት ከባድ ነገር ነው እና it doesn't change ለአንድ ቀን ልጅ አሳደግን ለአንድ አመት ለ10 አመት ለ20 አመት that title still stays on it. ስለዚህ sad as it is ችግሩንም አውቀን ነው ግን ሰፖርት ሲስተሙ መኖር አለበት እና አንዳንዴ guilty feeling ደግሞ especially በልጅነት ብዙ የሞትባቸው I have talked to so many people እና the guilty feeling if I did this በእኔ ምክንያት ነው ወይ ብሎ ብዙ ነገሮችን ራሳቸው ውስጥ የሚያስገቡ እናቶች አባቶችም ብዙ አሉና we want to make sure that that support system እዛ እንዳለና ለሌሎችም እንደሚያዳምጡም ሰም ደግሞ ያንን ጃጅመንት ሪትሪቭ ምንድነው ሆልድ እናድርገው የማንንም ህይወት ማናችንም ስለማናቅ እኛ ላይ ሲደርስ ያ ነገር መነገር እንደሌለበት ሁሉ the golden rule we need to use it. ሌላ የተናገርሽው ራሱን የቻለ እንትን ነው የኢንፈርቲሊቲ ብዙ ጊዜ ማናወራና ቃሉ ምንድነው መሐነች ሲባል ብዙ አይነት ነገሮችን ምን እንደ ኒክኔም ባለለው እንደ ስድብ ሆኖ የሚወጡ ብዙ አሉ ከኛ ህብረተሰብ እና ያ ራሱ ደግሞ ሴቶችን ምን ያህል እናቶች ላይ ስፔሻሊ ምን ያህል ወደ ኋላ መጎተት ብቻ ሳይሆን ሜንታሊ በቂ አይደለሁም እናት ሲባል ወይ ሴት ሲባል ልጅ መውለድ ብቻ ያለባት አይነት ነገር አድርጎ ስለሚታየኛ ካልቸር በትንሽ ጊዜ ውስጥ ብዙዎቹ ነው ይነካሹ ያቀረብሻቸውና ራሳቸውን ችለው የሚቀርቡ ፕሮግራሞች ብዙ የምናወራባቸው ዲስከስ የምናደርግባቸው ስለሆኑ በጣም እግዚአብሔር ይባርክሽና ሌላ መናገር መጨመር የምትፈልጊው ተመልሽ ወደ አንቺ ልምጣና ከዛ ወደ ሊዲያ ይላል I have a lot to say. Yeah. How long do you have? I'm just kidding. But so the account that I was supposed to present this topic on was She Empowers Table Talk or She Empowers Me, aka Helaz Beauty. It's a platform for women to encourage women, to uplift women, and to break that culture barrier. And we've had conversations about infertility, mental health, single mothers, the judgment around that in our culture. Oh my goodness. For women in general, I call it a box. It's like a frame. We decorate our homes, right? You buy this beautiful picture frame. It's nice. It's like it accentuates the living room, whatever, your bedroom, the bathroom, and that. You like that frame because it's there, it's cut out, it's painted how you think it's beautiful, right? Again, in our community, we have this box, this frame for women. A woman has to be this way. To be a mom, you have to be like this. To be a mom, first of all, you either dress like this, behave like this, or you have to have a partner that's like this. And then after you're married and you have your kids, you cannot there's like a don't do list. They never give you do this. They give you don't. And then you get so accustomed to that box, you forget, you take yourself out and you build yourself a new identity of, oh, I'm a mom now. Oh my God. Okay, what do I do? And you panic, right? Like especially as a first-time mom, everyone exaggerates their story of what a first-time mom is like, the birthing, the pregnancy, all of that. And now you're so terrified. You're so scared. And then on top of that, there's a pressure that's put on you to be that perfect mother. That does not exist. And I'm like
kind of like making a transition to my topic or my presentation for today. And that topic is embracing the imperfections of motherhood. We're not perfect. I don't know what schedules you have, how well you follow your schedules, how you dress every day, how you talk every day, how you teach your children how to behave. It's still not perfect. That does not exist. There's a million ways to be a great mother, but you cannot be perfect. That's impossible. It's impossible. Like, let's look at Apple. When Apple creates a product, they may think it's perfect, but there's a lot of flaws in it, right? There's a recall, there's an update, things go crazy, right? It gets crazy, right? No, they realize what's not working and they manage it, they fix it, but it's still not perfect. And that's motherhood. We are not perfect. We're not perfect. And it's okay to not be perfect. It's okay to embrace your flaws, because your flaws, essentially, it's creating you. It's creating you as a woman, as an individual, not just as a mother, but as an individual. You are becoming your purpose based off of your flaws. And I want all moms out there, please, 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 no matter what mom influencer you're following on Instagram, Facebook, Twitter, whatever social media platforms, please be mindful, be kind to yourself, be gentle, be easy, because the mom that you see posting things, it's not reality. I post a lot of like picture perfect, like, hey, haha. No, you don't see my hair being pulled. I'm having like food in my face, food in places that shouldn't be. I'm losing my keys, my phone. And the other day, like, the funniest thing, it was me and my son. We had lunch and we were supposed to pick up my daughter after school. I took him out of the stroller, put him in his car seat, everything's good, buckled him up. I come back to the trunk to put the stroller in, the stroller is gone. I was like, Auntie, people steal strollers? Like, oh my God. I'm looking around and then I hear a woman like, excuse me, ma'am, you forgot your stroller. And I look back, my stroller is like long gone. Like, it was so windy that my stroller is long gone. And there's an elderly man, and I felt so bad because he's like going towards the stroller thinking there's a kid in there, okay? And I'm just like, wait, I'm gonna end up on somebody's social media. I'm like, this is so crazy. Like, why is this happening? And I just laughed it off. But what can we do? I just laughed it off. Like, okay. And I apologized to the man trying to help. Like, I'm sorry. My son is in the car. He's like, oh, thank God. I thought there was a baby stroller. So what can you do? But if it was the old honey, like the first time mom honey, I would have been hard on myself. Like, oh my God, did I not put the brakes on? This should have never happened. What if the child was still in there? What is wrong with you? You can't manage. I would have been so horrible to myself. But the fact that I've learned from my first child, and I'm not correcting, but embracing the challenges and allowing it to help me grow, I was just like, what are you gonna do? What happened? Thank God my son wasn't in there, but whatever. So you have to embrace that, don't try to be perfect, and it's okay to not have it all together. It's okay. It's normal. It's perfectly normal. But yeah. I think that's perfect, and that show we grow. As parents, ደግሞ one thing we have to understand ምንድነው ልጆችን ማሳደግ ብቻ ሳይሆን ያለንን call it skill. It's a skill. Parenting is a skill. And now we grow as we go. We make mistakes. And mistake አላደረኩም የሚል parent ካለ I'll be really scared of that person. I don't trust them at all. But if there is no way as parent ብዙ የተሳሳትኳቸው ነገሮች አሉ. From one kid to the next you learn. Can at the end of the day resources አሉ መጽሐፍ ማንበብ እንችላለን የማም group parents group ብዙ በእኛ ካልቸር ያልተለመደ ነገር ቢኖርም ግን those kind of social media አንኒም ብዙ የምትሰሩት እናንተም እግዚአብሔር ይባርካችሁ you address a lot of things በእኛ ህብረተሰብ የማይወራውን የማይነካውን ነገር ስለምታመጡት እግዚአብሔር ይባርካችሁ ብዙ ትንሽ ጊዜ ስለቀረችን መጀመሪያ ላይ የተናገርሽው postpartum depression ብለን ያልነውን ራሱን ይዘን ሌላ ጊዜ ፕሮግራም በስርዓቱ እንሰራለንና ሊዲ ወደ አንቺ ልምጣና
በዚህ ሰዓት ላይ በዚህ ደረጃ የሚያልፉ ሊኖሩ ይችላሉና postpartum depression ምንድነው አንዳንዴ we call it baby blue ብለን የምንለው አለና ይቅርታ እየደወላለኩኝ ስለማወራ እንግዲህ ይቅርታ ተቀብያለሁ እና ምንድነው በአማርኛም እንደሆነም አላውቀውም postpartum depression ምንድነው የሚባለው so I think ወሊ ምንድነው እንግዲህ ዲፕሬሽን ድባቴ ነው የሚባለው እኔም ራሱ አሁን just some of the languages ገና ፋይናሊ እየተደረገ ያሉ ነው የሚመስሉት ግን I think ወሊ ድባቴ ነበር መሰለኝ የሚባለው ግን I think for most people on depression ብለስና ከአንድ ሴት ከወለደች በኋላ የሚመጡ የስሜት ለውጦች አሉ ግን ከሚጠበቀው ውጪ ሲሆን የምናስበው ነው so even level ውስጥ ራሱ ባንገባ ግን I think አሁን ሁለት አንድ ነገር ብለሃል baby blues እና postpartum depression for most people እንደውም ሁለቱን like interchangeably ነው right የሚጠቀሙት and actually they're different so baby blues is right after a few days after ከአንድ ሴት ከወለደች የተወሰኑ ቀናት በኋላ within the few days የሚመጣ የስሜት ለውጥ ነው ይሄም እንግዲህ ከሆርሞን ጋር የተያያዘ specifically progesterone right ልክ ልጅ ሲወለድ ከሱ ጋር ተያይዞ ደግሞ placenta I have no idea ያ በአማርኛ ምን እንደሆነ ግን placenta deliver ሲደረግ progesterone sudden የሆነ drop አለው right so ያ ሲሆን የሚመጣ የስሜት ለውጥ ነው ብዙ ጊዜ ይሄ እንግዲህ almost 75% አካባቢ ነው እንግዲህ አሁን በሚታየው እንትን almost 75% ሴቶች ይሄ ያጋጥማቸዋል ግን ይሄ usually subside ያደርጋል right ሰውነታችን ወደ ቦታ እየተመለሰ ሲሄድ at least hormonally ትንሽ እየተስተካከለ ሲሄድ or ደግሞ sudden የነበረው change level up እያደረገ ሲሄድ ይሄ ይለወጣል now postpartum depression የምንለው ከዛ ያለፈ አንደኛ at least ለ2 ሳምንት መቆየት አለበት ብዙ ጊዜ ይሄ explanation የሌለው ሐዘን right በፊት ከምንፈልጋቸው በፊት የነበሩን ፍላጎቶች ማጣት እንግዲህ ከዚህ ደግሞ ከመውለድ ጋር ተያይዞ ደግሞ ለልጃችንም ደግሞ ለህፃኑ ደግሞ ያለን የመንከባከብ ፍላጎት ሊሆን ይችላል አታች ለማድረግ right አብሮ አቅፎም ለመቀመጥ ወይም ደግሞ just bond ለማድረግም ያለን ፍላጎት አለመኖር ሊሆን ይችላል የእንቅልፍ ማጣት ወይ ደግሞ የእንቅልፍ ማብዛት ከአመጋገብ ጋር የተያያዘ አይት ብዙ መብላት ወይ ደግሞ ጭራሽ ምግብ አለመመገብ ሊሆን ይችላል እና እንደዚህ አይነት ስሜቶች at least ለ2 ሳምንት ከቆዩ ይሄ እንግዲህ ወደ postpartum depression እያመራ ሊሆን ይችላል now ብዙ ሰው I think ላያስብ ይችላል ብዬ የምገምተው ምንድነው postpartum depression just the first few months ብቻ አይደለም ልጅ actually ከተወለደ እስከ 2 አመት ድረስ ሊያጋጥም ይችላል so the first 2 years yes መጀመሪያ አካባቢ 6 ወር ምናምን አካባቢ ያለው ላይ ብዙ ጊዜ ታያል ዳያግኖስ ይደረጋል ግን እስከ 2 አመት ድረስ actually ሊያጋጥም ይችላል ከተወለደ በኋላ እንግዲህ I think በዚሁ maybe መነካካት እንችላለን ምን አይነት risk factors ወይም ደግሞ ምን አይነት ሁኔታዎች ናቸው ለዚህ የሚያጋልጡት የሚለውን እና አንደኛው ከፕሬግናንሲ በፊት right ከርግዝና በፊት አንድ ሰው anxiety ይሄ ጭንቀት ወይ ደግሞ depression የሙድ disorder እንግዲህ እንደዚህ አይነት history ካለው በእርግዝናም ሰዓትም ሆነ ከወለዱ በኋላ እንደዚህ አይነት ሁኔታዎች ወይም ደግሞ depression ወይም ደግሞ anxiety የመመለሱ ሁኔታ ከፍተኛ ነው ሁለተኛው pregnancy ራሱ እርግዝናው ከሚጠበቀው በላይ ከባድ ከሆነ ይሄ እንግዲህ medical risk factors የምንላቸው አሉ የተለያዩ ብዙ ናቸው እነዚህ ግን በተለያየ ሁኔታ የእርግዝና ከባድ ከነበረ ይሄም ሊያጋለጥ ይችላል ከዛ ደግሞ ከመውለድ ጋር የተናያዘ እንግዲህ አሁን birth traumatic ሊሆን ይችላል like በጣም የሚባለው ከሚጠበቀው በላይ ከበራሱ ያወላልዱ ሁኔታ ራሱ ከሚጠበቀው በላይ የከበደና የእናትየውን ህይወት ወይም ደግሞ የልጅን ህይወት threaten ያደረገ ለህይወታቸው ራሱ ያሰጋ ሁኔታ ድረስ የሚያደርሳል እና በእንደዚህ አይነት ውስጥ ያለፉ ሴቶችም ደግሞ ለዚህ አይነት ነገር ይጋለጣሉ ሌላው የmiscarriage ይሄ እንግዲህ ጽንስ ሲጨናገፍ I think እንደዚህ አይነት ሂስትሪ ያላቸው እንደዚህ አይነት ኤክስፒሪየንስ ያላቸው ሴቶችም ደግሞ postpartum depression እና anxiety የተጋለጡ ናቸው እንግዲህ ይሄን ስንል እነዚህ ነገሮች ሪስክ ይጨምራሉ ወይም ደግሞ
የበለጠ ያጋልጣሉ ማለት ነው እንጂ ፖስትፓርተም ዲፕሬሽን ማንም ሰው እንደዚህ አይነት ስትሪም ባይኖርም ራሱ ማንኛውም ሴት ላይ ሊያጋጥም የሚችል ነገር ነው። እሱን ማሰብ አለብን። እንግዲህ ቲንክ ጀስት ለመግለጽ ያህል እነዚህ ሲምፕተሞች አትሊስት ለ2 ሳምንት ሲኖሩ ራስን የመጉዳት ወይም ደግሞ ልጅን የመጉዳት ሀሳብ ካሉ ግን it doesn't matter 2 ሳምንትም የሚለው ነገር እዚህ ላይ አፕላይ አያደርግም። ያ ኢመርጀንሲ ነው። ምክንያቱም ፖስትፓርተም ዲፕሬሽን እና ኤንዛይቲ ብቻ ሳይሆን ፖስትፓርተም ሳይኮሲስ የሚባል ነገር አለ። ራይት እናት ከወለደች በኋላ በሚለዋወጡ ነገሮች ሌላ ሰው የማይታየው ሌላ ሰው የማይሰማውን ነገሮች መስማት ወይም ማየት እነዚህ ሃሉሲኔሽን የምንላቸውን ነገሮች ማለት ነው ዲሉዥንስ እና አይነት ነገሮች ካሉና ከዛም አልፎ ደግሞ ራስን የመጉዳት ወይም ደግሞ ልጅን የመጉዳት አይነት አስተሳሰብ ካለ እሱ 2 ሳምንት ነው። እሱ ዳስን ኢመርጀንሲ ዲፕሬሽን ኖረም አልኖረም ያንን 2 ሳምንት ክራይቴሪያ አንጠብቅም ማለት ነው። እኔ እዚህ ላይ መጨመር የምትፈልጊው ነገር አለ? No, she covered it all. And then to any of the moms watching this, because I know it's private and not everyone wants to put themselves out there and say, hey, I am dealing with this, I need help. So for anyone that's viewing this live session, please feel free to reach out to me anytime, any day. You can send me a message. You don't even have to give me full details of like, oh, honey, this is happening. You don't have to give me a history of nothing. Just say, honey, I need help. Just tell me what you need help with, and I will give you all of the resources. Everything that you need, I will give it to you. You don't even have to call anyone. I would just present it to you. And there are links online for mothers, for anyone in terms of mental health and checking yourself, trying to get yourself to be better, and trying to understand what it is that you're feeling. What are you dealing with? So it's not just with postpartum depression or anxiety. It's just in general. I will send you a link. It's free. So if you're having a financial hardship, that is a-okay. I have links where you can attend Zoom meetings. It's completely free. They have different schedules where you don't even have to put your, when you make the Zoom account to attend the meeting, you don't have to put your name. You can just say, hey, I'm Ashley, whatever, and turn your camera off. And you're just there to attend that support group, to hear other people, to relate to them, and to understand that what you're feeling is normal. It's normal. Yes, it's a mental health condition, but that doesn't take away from it being like, oh, there's something wrong with you, you're not okay. Oh, like our culture especially is, oh, like there's huge labels on it, and it scares people and it turns them away from getting the help they need. And like what Maki was saying earlier, ለሐዘን በእኛ ኮሚኒቲ ለሐዘን አንደኛ ነን፣ እንደርሳለን። አንድ ነገር ችግር ከተፈጠረ በኋላ አንደኛ ነን። ግን አንድ ሰው እዛ ደረጃ ሳይደርስ ለመርዳት or understand ለማድረግ የለንም፣ አንሰማም። በቃ ጆሮአችን ተዘግቷል። በቃ I swear, it's sad. It's very sad, and I'm speaking from experience, and it sucks to have that a reference. Like, hey, I have personal experiences of this, and that. I mean, I'm not going to share, but from what I have experienced, it makes me so mad. Like, it upsets me to my core, and that's why I'm a huge advocate, especially for moms. And I say especially for moms because as a mom, you have so many roles. You're not just a mom. You have so many roles that you take on to take care of your kids, to take care of your husband, to take care of your parents, to take care of whether it's your cousins, your aunts, your grandparents. There's a huge label on mom. It's not just your kid. I became a mom. I'm taking care of my kids. I'm married. No. It's a huge label, and this motherhood journey, it's constantly evolving. So when it's evolving, you're changing with it. So if you're not acknowledged, or when you're going to your support system saying, hey, I feel this way, they're not acknowledging it, or they're not trying to hear you out, that really takes a toll on her, like it takes a toll on a woman. Like, you never know, like if you, especially with postpartum depression, I'm sorry I have to like
taking up too much time, and I have to say this because I don't, if there's a mom viewing this, I don't want it to be too late. You understand? Like, I don't want it to be too late, because if you do not take care of it, even if it's just, let's say you're overwhelmed, you feel overwhelmed, that's okay. Talk to someone. Anyone. Find someone to talk to. If you're tired, call someone and say, hey, oh my God, I'm so tired. I did this, and that today. See how you feel. Letting that out, see how you feel. And if that doesn't work, take the next step. So if there's any mom out there, please reach out to me. I'm here for you anytime. I don't sleep. I'm a stay-at-home mom. I don't sleep as it is. I wait until the kids are sleeping. So I have a huge downtime of where I'm all over the place. So if you message me asking me for help, I promise you, I am that friend, that stranger, no judgment. I'm here to help you. I feel like this is my calling in life. So I'm here for you. So please don't keep it to yourself. Don't hold it in. We are all here for you. That's all. I just have to keep pushing that. I'm sorry. No. Thank you, Andy. That's very important to say. I'm available, Mahlet, to know. Just hearing you say that by itself, ሌሎቹን encourage ያደርጋልና አንዳንዴ anonymous ሆኖ መግባቱ do I have to share my story እሱን ሁሉ ነው በአንድ ጊዜ ነካሽውና ለብዙ ሰዎች መልሶች ናቸውና እግዚአብሔር ይባርክሽ ብዙ ጊዜ እንዳልሽው መክሊት ሆኖ ጥሪሽ ሆኖ የምትሰሪው ነገርና just for a few moments አድርገሽ የምትወጪው ነገር long term support ናቸው እንደዚህ ነገሮች የሚያስፈልጉትና ወደ ሊዲያ ከመግባቴ በፊት TG I think almost ፕሮግራማችን እየጨራረስን ነው TG ካሜራሽን ኦን ማድረግ ትችላለሽ ወጣች okay so in that case I think አልቻለችም for whatever reason so I want to thank everyone አብራችሁን ይቆያችሁ Mother's Day ራሱ በአንድ ቀን ብቻ ሴሌብሬት የማይደረግ ሳይሆን ቀን በቀን ማስተዋል ያለብን አብሮ መቆየት ያለበት ልጆቻችንን አስተዳደጉን ባደጉ ቁጥር ደግሞ ራሱን የቻለ የተለያየ ኢሞሽን ይዞ የሚመጣ ነውና የአንድ አመት ልጅ የምታሳድግ እናትና የ20 አመት ልጅ የምታሳድግ ራሱ ብዙ አይነት ማይልስቶኖች አሉ ወደ ኮሌጅ ሲሄዱ feeling the loss ራሱን የቻለ ብዙ ነገሮች የምናወራቸው አሉ we talked ዛሬ ብዙ ነገር ላይ ነካካ ነው ከፖስትፓርተም ዲፕሬሽን ጀምሮ stay at home mom professional mom single mom ብለን የተለያየ ነገር ብዙ ነገር ነካክተናልና ያንዳንዱ ላይ reference more አድርገን መግባት የምንችልባቸውን የተለያየ ጊዜዎች እናመጣለንና አብራችሁን ስለቆያችሁ ሁላችሁንም እናመሰግናለን ሼር በማድረግ ሌሎችም አብረው እንዲማሩ እንጠይቃችኋለን ከመዝጋታችን በፊት ግን ሃኒ ወደ አንቺ ልምጣና if you have any departing words መጨመለያ የሚሆነው ከዛ ሊዲያ እንዘጋዋለን አንድ ላይ ማለት ነው ሃኒ ወደ አንቺ ልመጣ ተመልሼ Yeah, so I always have a lot to say about mom life, so I'll shorten it. To all the moms out there, I just want to say one big thing. It might be a small thing, but it's a big thing. You are enough. You are enough. You are enough for your children. You are an amazing mother. I need you to look at yourself in the mirror and say, hey, I'm doing it. I got this. I have overcame a lot of challenges. I am enough. No matter what happens, no matter what the challenges are in life, I am enough for myself. I am enough for my children. Always remember that. Always. Thank you. I am enough የሚለውን ሁሉም ሪፒት ማድረግ ያለበት ነገር ነውና አንዴ እንዳለችው እናትነት ብዙ ነገር ነው ፐርፌክሽን ብቻ የምንፈልግ ነገር ከሆነ below ብላለች don't be hard on yourself ማማስ ብላለች like definitely ሁላችንም የምናሳልፈው ነገር ነው ግን ፐርፌክሽንን ብቻ ፈልገን የምንሄድ ከሆነ unrealistic የሆነ pressure ፈጥረን ያልተፈጠረውንም እንደተፈጠረ ሆነን ነው worry ውስጥ የምንገባውና we have to let go support system ደግሞ በእኛ ህብረተሰብ ብዙ ጊዜ የሌለው support system ነውና ዛሬ እንዳደረግነው ለእናቶች እንደዚህ ማውራቱን on June 19 ደግሞ የተለያዩ አባቶችን ከራሴ ጋር ጨምሮ ይዤ ቀርባለሁ አባቶችን የምናሳልፈው ነገር ደግሞ celebrate ማድረግ የምንችልበት ማለት ነውና ሃኒ በጣም I appreciate you የምትሰሩትን በሺን ፓወርም አንቺም የምታደርጊውን
በጣም ኢምፖርታንት የሆነው ነገር ዲስከስ አለማድረጋችን አለማውራታችን ኢንፎርሜሽን ሼሪንግ ነውና ላኩልኝና እኔ ብቻ ልክላችኋለሁ ላኛችሁ እና you don't have to ask any other thing ራሳችሁን ፎርም ማድረግና ሃኒን ፎሎ ማድረግ የሚቻለውን መርዳት የምትችሉትን እናንተም ደግሞ ማትሆኑ ከመታልፉት you may know someone who's going through አንድ አይነት ችግር ውስጥ እነዛንም ማምጣትና ማውራት እሱ ነውና እግዚአብሔር ይባርካችሁ ላለው ሊዲዬ ወደ አንቺ ልምጣ እግዚአብሔር ይባርክሽ ብዙ ነገር ላይ ነካክተናል እናትነትን እናክብር እናትነትን ሴሌብሬት እናደርግ ስንል ራሱ ማዘርስ ዴይ ራሱ ፕሬሸር ሆኖ የቀረባቸው እናቶችን አናግሬያለሁ ራሱ በዛን ሰዓት ላይ ማለት ነውና ብቸኝነት ሆኖ ማሳለፉ ምንድነው የምትፈልጉት ብዬ አንዳንዶችን ስጠይቃቸው like I just want to be left alone አንዳንዶቹ የሚጠይቁት ወይም ደግሞ breakfast in bed ትናንሽ ሪኮስቶች ሊሆኑ ይችላሉና እያንዳንዱ የተለያየ ነገር ስላለ ምን መልእክት አለሽ ለሁሉም ባንድ ፔንት የሚደረግ ነገር አይደለም እናትነትና እያንዳንዱ ሰው በየቤቱ የየራሱ እንዴት ነው ድክመት ልበለውም ችሎታም ስላለው ባላንሱን ግን ማወቅ ስላለባቸው ሞር ወደ አንቺ ልምጣና እሱን እናወራ I think he Mother's Day የተደረገው pressure I think it's becoming more and more and ከዛ it's expectations and I think ብዙ ሰው ያነሳው ነገር ላይ I think apply ያደርጋል ብዬ አስባለሁ is an expectation right እናትነት ጋር ተያይዞ ከዛ ደግሞ አሁን አልፎ even ለአንድ ቀን ላይ ራሱ ያለን expectation እና reality ማች ላይ ያደርጉ ይችላሉ and I think ለብዙ ሰው stress ውስጥ የሚጨምሩ ወይም ደግሞ just በቃ በህይወት ባለው ነገር satisfied ሆኖ ከዛ ደግሞ okay ኛው areas ደግሞ ማስተካከል አለብኝ ብሎ ወስኖ ለመንቀሳቀስ እንዳይችል የሚያደርገው ነገር I think expectation unrealistic የሆነ expectation ናቸው ብዬ አስባለሁ ከmotherhoodም ጋር ተያይዞና I think አንደኛው ምለው ከመጀመር ከተቻለ kind of የቅድመ ዝግጅት I think ብዙ ጊዜ ከእርግዝና ጀምሮ ብናስብበት ብዬ ነው መማክረውና ቅድመ ዝግጅት ብዙ አንድ ሴት እርጉዝ ስትሆን ዝግጅቱ ምኑ ላይ ነው የሚሆነው እንዴት ነው ያንን ልጅ የምንቀበለው አይደለ ከልጅ ጋር የተያያዘ የቃማት ይገዛል baby shower everything is focused on the kid and አይደለ ነገር ብዙ ነገር ያስፈልጋል ልጅ ሲወለድ ግን ከዛ በላይ ግን the greatest gift ልንሰጥ የምንችለው ለእናትየው ለሚደረግ ኢንቨስትመንት ነው ይሄም እንግዲህ postpartum preparation ወይም ደግሞ ስለ ልጅ ሊወለድ ስለ ዝግጅት ስናደርግ ትንሹን እንኳን ዞር አድርገን የእናት እናት ከወለደች በኋላ ምንድነው የሚጠብቃት የሚለው ላይ ጊዜ ብናጠፋና ኢንቨስት ብናደርግ I think ብዙ ነገር ገና ችግሮች ሳይፈጠሩ ኢምፓክት ማድረግ እንችላለን ብዬ አስባለሁ እና በዚህ አሁን ደግሞ ብዙ ነገር እየተሰራ ነው so postpartum planning የሚለው አይዲያ ራሱ ከወለድኩ በኋላ አንደኛ ማን ነው basic needing ለማሟላት የሚረዳኝ ከምግብ ጀምሮ ቤት ውስጥ ከማጽዳት ጀምሮ laundry ከማድረግ ጀምሮ አይደለ አንድ ሰው ጥብ ምን ላምጣ ምን ይዤ ልምጣ ሲል በጊዜ ልትረዱኝ ትችላላችሁ ወይ መጣችሁ ይሄን laundry መደረግ አለበት እሱ ልትረዱኝ ትችላላችሁ ወይ ቀይዞ ከሚመጣ ምግብ ያስፈልገኛል ምግብ ሰርታችሁ ልታመጡልኝ ትችላላችሁ ወይ እንደዚህ አይነት ነገሮች ቢለመዱ at least ሌላ ሰው ሊያረጋቸው ይችላል አንድ ሰው መጥቶ አብሮ ልብስ ይዞልን መጥቶ ቁጭ ቢል it's not nice ግን it's not gonna help long term right same thing with Mother's Day now Mother's Day ስናስበው በራሳችን ብንጀምር ምንድነው የሚያስፈልገኝ የሚለው I think ይሄውን አሚና ከሚለው ይጀምራል አይደል everybody else ከልጅ ጀምሮ ከፓርትነር ጀምሮ የነሱን ፍላጎትና ኒድ ስለምናከብር ነው ያንን ለማሟላት የምንሯሯጠው ወደ ውስጥ ማየት አለብን ምንድነው የሚያስፈልገኝ እንደውም ብዙ እናቶችን መክረም ምንድነው ለዚህች ቀን የፈለገ እንዲደረግላችሁ የፈለጋችሁትን ነገር ለራሳችሁ አድርጉ በተቻለ መጠን in fact በዚህ ቀን በጣም የፈለጋችሁት ነገር ከህይወታችን ውስጥ በቃ በጣም appreciated እንደሆነ እንዲሰማን እንደተወደደ እንደምንፈልግ እንዲሰማን የሚያደርጉን ነገሮችን ነው በዚህ ቀን የምንፈልገው right so ይሄንን ካወቀን ኒዳችንን ካወቀን አንደኛ ለራሳችን መጠየቅ እንግዲህ ማድረግ ስንል መጠየቅ right ጊዜ ያስፈልገኛል ለራሴ
you know what I realized ዛሬ በጣም ለራሴ ለቻይ ብቻዬን ተወኝ አለ ብላልከ ለምሳሌ ማለት ነው yeah that means ለራስ ያቺ ሴት ሪስቶር ለማድረግ ራሱ ሬስት ለማድረግ ለራሷ ጊዜ ያስፈልጋታል ማለት ነው so ጊዜ ያስፈልጋኛል ያ ማለት ደግሞ አንድ ቀን ብቻ አይደለም በአመት አንድ ቀን አርፌ ለራሴ ጊዜ ኖርኝ በቂ ሊሆን ይችላል right so በዚህች ቀን በጣም እንደፈለጋችሁ የተሰማችሁን ነገር በተቻለ መጠን በህይወታችሁ ውስጥ the rest of the year በተቻለ መጠን ኢንተግሬት ለማድረግ መሞከር right so ብዙ ጊዜ ከመጀመሪያ ከፕሪቨንሽን ከጀመር ነው ችግሮች ሲመጡም እንትኑም አለን ኤነርጂውም አለን ለመቋቋም right so ከፕሬግናንሲ ጀምሮ ቅድመ ዝግጅቱ ልጅ ላይ ብቻ ሳይሆን የእናት ጤና ላይ እንዴት ነው ከዚህ ጋር ተያይዞ ደግሞ የስለመንታ ሄልት ስለምናወራ እንደ አይነት ነገር ሲሰማኝ ከምጠብቀው ውጪ ሲሰማኝ ለማን ነው የምናገረው ብለን በዛ ሰዓት ነው ሰዎች መምረጥ ያለብን በሚሰማን ሰዓት አይደለም ምክንያቱም በዛ ጭንቀት ውስጥ በመናልፍበት ሰዓት በሌላ ፊልተር ነው right የሆነ colored glass እንዳደረገን መነጽር እንዳደረገን እናስበው ያንን መነጽር አድርገን አይታየንም the same thing አይታየንም አውልቀን ስናይና አድርገን ስናይ so okay እንደ አይነት ነገር ከተሰማኝ ማንን ነው ማናገረው ሶስት ሰዎች ላይኖርም ይችላል አንድ ሰው it's fine ግን ahead of time ያንን ሰው መምረጥ አለብን ያንን ምናምነው ሰው መሆን አለበት ያ ነገር ሲሰማን ደግሞ ብዙ ማስረዳትም ላይ ያስፈልገን ይችላል አስቀድመን እንነግራቸዋለንና ከወለድኩ በኋላ ብዙ ነገሮች አሉ እና ትንሽ መዘጋጀት ፈልጌ ነው so እንደ አይነት ነገር ከተሰማኝ I'm going to be calling on is that okay ብለን ማለት ነው so በእንደሱ አይነት ብዙ መዘጋጀት የምንችላቸው ነገር አለ ሌላው ኤክስፔክቴሽን ያልኩት ላይ again ልጅ ሲወለድ ከማጥዋት ጀምሮ ሲያለቀስ ምን እንደፈለገ ከመረዳት ጀምሮ how do I do everything ከምንጠብቀው ውጪ ሊሆን ይችላል and I just making space የሁሉም መንገድ የተለያየ ነው ከዛ ደግሞ አንድ ሴት ስለ እናትነት ከባድነት አወራች ማለት ምስጋና ቢስ ነች ማለት አይደለም so making room for that I can complain and be grateful at the same time human beings in about complex and we don't have to have just one emotion at a time in fact we don't so at any given moment contradictory ምንላቸው ራሱ contradictory በቃ አብሮ ይሄዱ አይችሉም ብለን የምናስባቸውን ስሜቶች ሁሉ የመያዝ ችሎታውም አለን ተፈጥሯችንም እንደዛ ነው so ያንን በማሰብ ለእናት አንድ ነገር ለማውራት ከፈለገ እንፍቀድ right because that does not mean anything other than she is really struggling with something that day the baby is not sleeping right so ያንን በቃ እሱን ብቻ እንደዛ አይነት ያረጋግጥ ከተመለከተን ኮሚኒቲ ነው አይደል ኮሚኒቲ ለመፍጠር ደግሞ እንግዲህ ብዙ ነገሮችን እየገፋን መሄድ አለብን በፊት በተለምዶ ብቻ ተቀበለናቸው የኖርነውን ነገሮች እየገፋን መሄድ አለብን ግን ደግሞ of course ውጤቱ ለእናት ብቻ አይደለም right እናት ጤነኛ ካልሆነች ቤተሰብ ጤነኛ አይደለም that's right thank you ወደ ፕሮግራማችን መጨረሻ ደርሰናል ብዙ ነገር ላይ ነው ያተኮርነው ያወራነው እና አንዳንድ ኮሜንቶቹ በሚነገሩበት አሁን አንብቤ እዚህ ሀገር የምትወጂ ወዳጅሽ ችግር ስታወሪ ይሸሻል የሚላለ thanks for creating such a platform to bring Yoftahe to bring people with different backgrounds እግዚአብሔር ይባርካችሁ የእናንተም መሳተፉ ነው ችግሩ ይመጣል ብለን ሳናስበውም መጠየቅ አልተለመደም which is definitely የኛ ትልቅ culture እዚህ ችግር ውስጥ ነው በግድ ማውራት የማንፈልግበት ወይም ደግሞ ሌላው ምን ይለናል ወይም ደግሞ ከሪሊጅን ጋር እናያይዘዋለን እና have to be strong በግድ ተብለን የተለመደ ነገሮችን ብቻ ነው የምናልፈውና we have to challenge the status quo እንደዚህ የመጣን በመናወራበት ሰዓት ነው የተቀያየረና amazing culture አለን በዛው ልክ 40 ቀን ይሁን 30 ቀንም ይሁን ገንፎ የገነፋ አስቀምጦ እኔ ለስራ ብሎ ቤተሰብ መጥቶ መቀመጡ ያ ሁላችንም የምንወደው በጣም የሚያስፈልግም ባህል ነው እሱንም ማቆም የለበትም እኔ ገንፎ ከሚወዱት ሰዎች አንዱ ነኝ ያንኳኩት መብላት ፈልጋለሁ ስለዚህ እንዳይቀርብን እሱ ግን በዛው ልክም ደግሞ ይሄ ጃጅመንት ብለን የተለያዩ ነገሮችን አልቻለችም ብለን የምንላቸው ብዙ አለ
የኢንላው ሪሌሽንሺፕ ራሱን የቻለ ነው። ብዙ የማንነካቸው ነገሮች አሉና መጠየቅም እናምጣ። Blaine, this is such a great topic. It should be discussed more. Thanks for bringing it up. እውነቷን ነው። Merci Yoftahe. It's great to see a man from our community take part in such topic. Definitely, it's my obligation. I have a mom, I have a wife, and I have 2 daughters. So let's see. It's my it's a duty ብቻ ሳይሆን it should be not እናቶችንም እናወራለን አባቶችንም ደግሞ more challenge ማድረግበት ያኔም ደግሞ ፕሮግራም ይዤ እመጣለሁና ላመሰግናችሁ በጣም ፈልጋለሁ። ሊዲም ሃኒም ብዙ ነገር ያወራን ነው። ከዚህ በፊት መታችሁ የገባችሁ ጌስቶች በሙሉ እግዚአብሔር ይባርካችሁ። በጣም ነው ብዙ ያወራን ነው። ፕሊዝ ፎሎ ሃኒን ሊዲያን ፎሎ በማድረግ Yoftahe Show ደግሞ የተለያየ ፕሮግራም ይዘንላችሁ ስለምንቀርብ ፎሎ በማድረግ በማሰራጨት አብራችሁ እንድትቆዩ በጣም ጠይቃችኋለን። This month ደግሞ we're going to be celebrating Africa Day like we did it last year in the clubhouse እና ሊዲም ከኔ ጋር አለች። ሃኒም መሳተፍ ከፈለግሽ Africa Day just let me know. If you go to my profile you'll be able to see it there. እኛም በእንግሊዝኛ ብናገር ብዬ ነው። As Africans, we need to come together, and now we are the solution for Africa. There is a program that we're going to be running. It's 24 hours on Clubhouse. It's going to be on May 25th. Before that, we are doing a lot of sessions in Clubhouse every Saturday. So please come and join us because we have a lot to talk about. And this is part of it. Whenever we talk about this, don't think it's just happening only in Ethiopia, but it's prevalent in all Africa. There are a lot of things that we have to talk about that we need to come together. And we can learn so much from each other. Please join us, be part of it. We are the solution. Each and every one of you who's watching in here right now, you are working in so many amazing things. Make it vocal. Let us know to be involved, how we can support you. And when we come together, we can accomplish so much. Please come celebrate Africa Day. If you go to my profile, you'll be able to see how you can join us. And until next time, and I want to say again, መልካም የእናቶች ቀን, happy blessed Mother Day ለእያንዳንዳችሁ ላላችሁት። ችግር ካለ please talk to someone. ሃኒም ብላለች ጊዜም ብላለች። እኔም if you have to send me your DM ካደረጋችሁኝ, there are so many support system በዚህ ሰዓት ያሉና ያንን ማቅረብ የምንችልበት ብዙ መንገዶች ስላሉ አውርተን ብቻ መለያየቱ ሳይሆን ሪሶርሱ ነው የሚያስፈልገው ለብዙ ሰውና ብዙ ሪሶርሶች አሉ። በአገራችንም ደግሞ እንደምናውቀው በጣም ትልቅ ችግር ያለበት ሰዓት ነው። በጸሎት በሐሳብ ይሄንን ሁሉ ችግር ውስጥ ያሉ ወዳጆቻችን እየተሰቃዩ ያሉበትን mental health ችግር በጣም የሚያመጣ ነገር ስለሆነ አብሮ መከባበሩ አብሮ መስራቱ ያንንም አስፍቶ ወደላ ልሂድ የሚወስድ ነገር ስለሆነ እሱንም ሳልነካ ደግሞ ማለፍ አልችልምና ይሄን ችግር ያልፋል። በእያንዳንዱ ቦታ ባለው በኤርትራም ይሁን በኢትዮጵያ ያለውንም ችግር እግዚአብሔር ይጠብቅልን። በችግር ላይ ላሉ ሰዎች በሙሉ እግዚአብሔር መልሱን ይስጥ ብዬ በዚሁ ላይ ያለውና ሰላም ያምጣልን ለሀገራችን። እዚህም ላለነው አብረን ሰርተን አብረን ለመኖር የሚያመቸንን መንገድ ይፍጠርልን። በቀጥሎ ፕሮግራም እስከምንገናኝ ድረስ በደህና ሰንብቱልኝ። እግዚአብሔር ይባርካችሁ ሁላችሁንም። መልካም ቀን። Thank you. Until next time. Bye. Bless you.